sodaretyu. Engedi awune henen case henen guday sinmeleketaw kemejemariya jemro chigir yallo guday no. Awun kemejemariya jemro chigir silallo min yihun tadia. Kemejemariya jemro yetefettera neger no kasararu kemeseratu jemro gninyunetu tinish leblebi yihone neger allo. Betalay degmo ndezich aynetin bochim እንትንም ምናም ያጫውት ከሰዎች ጋር የሚግባባ ከሰዎች ጋር ተለየ ግንኙነት ያላቸው ሰዎች አሉ ለምሳሌ አሁን አርቲስቶችንም ያገቡ ሰዎች በዚህ አጋጣሚ በጣም ታዋቂ ሰዎች ሰው የሚወዳቸው ፋም ያላቸው ደጋፊ ያላቸው የሚከተሏቸው ሰዎች ቁጥር ብዙ የሆኑ ሰዎች ፕሮፌሽናልስን የሚከተሉ ሰዎች የህክምና ባለሙያዎችን ሊያገቡ የሚያስቡ ሰዎችን አስተማሪ ሊያገቡ ይሄ ሰው በዙሪያቸው ኮንታክት ያላቸው ሰዎች ሊያገቡ የሚያስቡ ሰዎች በጣም በጥንቃቄ ነው ሄደን ማድረግ ያለባቸው የሚያገቡትን ሰው ማኔጅ ማድረግ ይችላል ወይ ብሎ ማሰብ አለባቸው ምክንያቱም በትንሽ በትልቁ እንደዚህ አይነት ግንኙነት ያላቸው ሰዎች ችግር ውስጥ ሊያስገባ ስለሚችል ማለት ነው ቀናቱ አለ ነገሩን ማኔጅ ማድረግ ስለማይችሉ ያንን ሰው ይዞ መቀጠል ስለምክንያቱም እንደዚህ አይነት ኬዞች ብዙ ጊዜ እኛም ቢሮ ይመጣሉ በጣም ታዋቂ ዋንጫ የሚሸለሙ ነጋዴዎችን ሃንድል ማድረግ አይችሉም አንድ አንድ ባሎች የተበለጡ ስለየመሰላቸው ችግር አለ ሴቶቹም ጋር እንደዚሁ ወንዶቹ በጣም ተቀባይነት ሲያገኙ ውጭ አርገው አሲድ ቤት ውስጥ ሰናፍጭ ምትሆናለች ምታቃጥል ማናት እሷ ምንድናት እሷ ፕሮፌሽናልስ የሚያገቡ ታዋቂ ሰዎችን የሚያገቡ አርቲስቶችን የሚያገቡ ሰዎች በመጀመሪያ ውጭ ነው መማር አለባቸው እንደ ይሄ እንደዚህ አይነት ሰው እንዴት ነው ማኔጅ ማድረገው ብለው ማሰብ አለባቸው አሁን ዞረን እዚህ ጋር ስንመጣ አሁን ሰዶ ማሳደር ነው ያዝነው እንግዲህ ችግር ከተፈጠረ በኋላ ችግሩን ለመፍታት እነዚህ ሰዎች የሄዱበት መንገድ ይሄንን ዋጋ አስከፍሏቸዋል እኔ ማየው ምንድነው አሁን በጣም አንገብግቦናል አይደል የሆነው ነገር አበሳጫል እርግጠኛ ነኝ እናንተ ሁለታችሁ ተጣሉ ተለያዩ እንጂ የሆነው ነገር አበሳጫል አሁን ያጣችሁት ቤት ነው በዚህ መሃል ልጆች ብታጡስ የከፋ ነው አያችሁ የእናንተ አለማስተዋል የእናንተ እልህ የእናንተ ጣም ዛጥግና ዛጥግ ሆኖ ለመጋባት ህይወትን ሊያሳጣ ይችላል አሁን ሁለተኛ በጣም ለተጠነቀቁ የሚያስፈልገው ነገር እናንተ ግድ የለም አሁን እኔ ይሄ ቤት ይሆናል ወይ በትለኛ አይመስልኝም እውነት ለመናገር በዛሬው የለታሙስ የርቅ ማድ ፕሮግራም እንግዳይ ልክ የዛሬ አንድ ወር አንድ ባለ ታሪክ አቅርቤላችሁ ነበር ባለቤቴና የሁለት ልጆቼ እናት ከተለያየን በኋላ ልጆቼንም አላሳይ ብላ ከልክላኛለች ከቤትም ቆጣሁኝ ብዙ ጊዜ ሆኖኛል ብሎን ነበር ልክ የዛሬው ያቀርብኩት ባለ ታሪክ ዛሬ እዚህ አጠገቤ ደግሞ እሷ ትገኛለች በኔም በልጆቹም ላይ ጨክኖ በወሰነው ውሳኔ ዛሬ ህይወታችን ምስቅልቅሉ ወጥቷል ትለናለች ምክንያቱ ምንድነው በዝርዝር ከራሱ አንደበት የምታደምጡት ይሆናል ብቻ እናንተ እስከ 11 ሰዓት ድረስ ከርቀማዳችን ጋር መቆየት ብቻ ነው የሚጠበቅባችሁ እንደ ተለመደው በጉጉት የምትጠብቁት በሚያነሳቸው ጥንክር ያሉ ሐሳቦች ምናቀው አማካሪያችን ኮቻችን የጋብቻ አማካሪው ቸሪ አጠገብ ያለ ቸሪ እንኳን ደህና መጣህ እንኳን ደህና ቆየኝ አለምዬ ሰላም ነው በጣም እንዴት ነህ አንተስ ተጠፋፋና እንኳን አደረሰ ቢረፍድም ተቀበያለሁ ስለዚህ እስከ 11 ሰዓት ድረስ ከርቀማዳችን ጋር እንድትቆዩ ጋብዛችኋለሁ እኔ ዓለም ሰገድ ታደስ እንኳን ደህና መጣሽ እንኳን ደህና ቆየሽ ሰላም ነው አይደል አለን እግዚአብሔር ይመስገን አለን እንግዲህ የልጆችሽ አባት የዛሬ ወር ልክ ዚያንቺ ቦታ ላይ ቁጭ ብሎ እንግዳይ ነበር በጣም ብዙ ነገር ነው ያወራነው ብዙ ነገር ብሎናል ፕሮግራሙንም ተከታትለሽዋል አንቺ ብያስባለሁ አድማጮችም ያስተውስታል ብያስባለሁኝ እንደውም ወደ መሃል ላይ በተለይ ሲነሱ የነበሩት ልጃችሁ ትተሽ ሄደሽ ምናምን አርባ ገራ ሱሱ ነገሮችን በደንብ አድማጮች አስተውስታል ብያስባለሁና እስቲ ዛሬ እንግዲህ ያው እርቅ ማዱል ይምላለው የሁላችሁም ነው ያንድ ሰው አይደለም የሁላችሁም ነው ምንለው በዚህ ምክንያት ነው ለክሱን እንደሰማነው ሱን እንደተረዳነው ሱ ለማገዝ እንደምንፈልገው ደግሞ አንቺንም መስማት መረዳትና ማገዝ እንፈልጋለን ስለዚህ ዛሬ ካንቺ ጋር ቆይታ ይኖርናል ማለት ነው እንግዲህ ተውቃችሁ ጸጉር ቤት እናንተ ቤት ፊት ለፊት ያለ ጸጉር ቤት ይመጣ ነበር ደንበኛ ነበር እዛ ጋር አየሽ ተዋወቃችሁ አይደል እንደዚህ ከኛ ቤት ፊት ለፊት ነው ጸጉር ቤቱና እሺ ስታልፊ ነው አይ ሳልፍ ሳይሆን በዛው ፊት ለፊት ነው የሚሰራው ስራ ቦታው እዛ ይቀመጡ ነበር ጓደኞች አሉት ሻይ ቡና ምናምን የሚሉት አንድ እዛው ነው በቃ እዛው ይሰራል ሻይ ቡና ምዘው ስለሆነ በዛው ነው ተዋወቅነው ክረምት ላይ አካባቢ ነበር ከዛ ክረምት ላይ ነው ተዋወቅነው ያ አክስቴልጅ ደሞ ክርስትና ነበር ወደ ታሳስ አካባቢ ነው ጥራ አካባቢ ላይ ክርስትና ቤት ከጓደኞቹ ጋር ሱኛ ቤት ይመጣል ማለት ነው ክስቴ ቤት ኮንዶሚኒየም ነው እዛ መተው ተጫወቱ ምናምን ከዛ ጊዜ በኋላ ነው ግንኙነታችን የጀመረው ከዛ ልክ እንደዛው እንዳለ ተግባባን ብዙ ነገር ማውርታናል ከዛ ግንቦት 15 ተጋባን ስንጋባም ያው ብዙም ነገር አልፈልግም ማለት በቃ ያለውን ወጪ እንትን ከመን ዝም ብለን በሚባለው ፊርማ ሄደን ተፈራርመን አብረን ለመኖር ነው በቃ ነበር የታያሳብ ነው ከዛ እንደዛ ከመሆኑ በፊት ግን መጀመሪያ ልክ ምን ብሎ ነበር በመሃል መሰለ ደውላልኝ እንጋባለችኝ ምናም ብሎ ነበር የዛን ቀን ኦኬ ዘመጣቀን ማለት ዘመጣቀን በሳምንት ውስጥ ነው እንጋባለችኝ እና አምስቷን ቀን ፋሲካ አካባቢ ነበርና አምስቷን ቀን ሱባኤ ሳይነግረኝ እንትን ሄደ መሰለኝ እንጦጦ ማርያም አምስቷን ቀንና ስንፈልገው አጣ ነው ከዛ በጓደኛው ስልክ ስደውልለት እንጦጦ ነው አለኝ በቃ እንጦጦ ኮነስ ተመለስ እንገናኛለን ፈልጋለሁ አልኩት ከዛ መጣ ያው ሱባኤ እንትኑን አምስቷን ቀን ስታልቅ መጣና የእንትን ቀን የዘንባባ ቀን ተገናኘን ማለት ነው አለ ካንተን ካለፈ በኋላ ከዛ ሊደርስ ሲል አምስቷን ቀን ከዛ የሆሳና ቀን መጣ እሱ መጣና ቤተክርስቲያን ተገናኘን አይ ቤት ፈልጌ ነበር ማለት እኔ ራሴን መቻል ፈልጋለሁ ከቤተሰብ ጋር አሁን ቤተሰብ ብዙ አለ ቤት ውስጥና ቤት ፍትፈልግልኝ ምናምን አልኩት ከዛ ስለው እሺ ፈልግልሻለሁ ግን አለ የወንድሜ ቤት አለ እና ለምን ሳሎኑን አትከራዩም ሲል በቃ በጣም ደስ ይለኛል ያው ቅርብ ነው ሲል በቃ ከቤተሰብም ጋር ከስራዬም ማረቅ ማለት ነው እሺ ያው እናንተ ስለ አይ ችግር የለውም ነው ይዋለኝ ቤቱን ሳይው አሁን ነው የምንኖርበት ቤት ማለት ነው ይሄ ነው እሱ የለም ወንድሜ ክፍለ ሀገር ነው የሚኖረው ግን ምናምን አለኝ እና ሌሎች ሰዎች ነበሩበት ተከራይተው የሚኖሩ እነሱ ለቀው ነው ሲል በቃ እሺ ያልኩኝ ተስማማን ማለት ነው ያኔ ፍቅር ጀምራችሁ ነበር አዎ ከዛ ግን ሲለኝ እሱ እንደሚኖር መጀመሪያ አላወቅኩም ነበር ገና እኔም እዚህ አይ እንደዛማ ከመሆን አረ እዚህ ነው የምትኖረው በቃ ሳሎኑን አጸዳዳም ምናምን ከዛ እኔ መኝታ ቤት አይማይሆን ነገር ነው በቃ ስለዚህ ሱስ ከመመጣ ድረስ ያው ቤቱ ሙሉን አጸዳ ነውና ግን እንደዛ ከመሆን ያው ፊርማ ቢኖራና እናንተ አብረን ምን ነው እንኮና ያው ቤተሰብም እንትን ይላል በቃ እሺ ደስ ይላል አለ እሱም ለህይወቱ ሄዶ ነገራትና ሳይ ነገሩ ሳይንዛዛ በትንሹ ተፈራረምን መዘጋጀት የተፈራ ትንሽ ፕሮግራም ተዘጋጀ ቤት ውስጥ አብረን መኖር ጀመርን ማለት ከዛ አብረን መኖር ስንጀምር ምን አለ ቤቱ የወንድሜ ቤት ነው እሱም ደግሞ እዛ አከራይቶ ስለሚጠቀም ስለነበረ በወር ብር ይፈልጋል ስለዚህ ችግር የለውም በቃ እኛ ሌላ ቡት ብንከራ ቢያንስ በወር 2000 ክፍልም አድቤትም ወሃሙን ነገር ያለው ስለሆነ 2500 ብር ቢሆን ነው በቃሽ በወር 2500 ብር እንከፍላለን ተባብለን በወር 2500 ብር ይወስዳል ማለት ነው እሱ እንደዚህ ያለ አንድ አመት ሞላን እንደዚህ የኖርን ማለት ነው አንድ አመት አልሞላን መስከረም 23 እህትዮ መልስ ጠራች ከግንቦት ላይ ተጋብተን ከዛ ሄደን ቤተሰብም ያለው ነገር በደንብ ተዋወቁ የሱን ቤተሰቦች የኔም ቤተሰቦች በደንብ ተዋወቁ ከዛ አመት ሊሞላን አካባቢ እኛ ረገዝኩኝ ማለት ነው ወንዱ ልጅ እሺ ከዛ በቃ ሰላም ነው እሱም ይሰራል እኔም እሰራለሁ ጫማ ስራ ነበርም ሴቶች ጫማ ስራ እሰራለሁ ጥሩ ሁኔታ ላይ ነበርና ግን ፀባይ መቀየር ጀመረ ማለት 6 ወር አካባቢ 7 ወር ላይ ሲደርስ ያምሽ መግባት ምናምን ነገር እና ምንድነው እና ስለዚህ ምንም በቃ መኪና ተበላሽቶብኝ ነው እንደዚህ ሆኜ ነው ያው ከጓደኞቼ ጋር ተማጭገር የለውም በቃ እና ስንት ሰዓትም ቢገባ ማለት አልጠይቀውም ከዛ አራት ብላ ሲላይ አራት አልበላም ይላል ከዛ ከርንሽ አስቀምጪልኝና ያው ራይት ላይ ተነስቶ ይበላል ማለት ነው ከዛ 8 ሰዓት 9 ሰዓት ላይ ሲርቦ ተነስቶ ይበላል ጧት ወደ 6 ሰዓት አካባቢ ይነሳል እኔ ቀድሜ ስራ ሄዳለሁ ከዛ ልክ 8 ወር እና ሆዴ ብዙ ማያስታውቅም እና 8 ወር አካባቢ ላይ ስደርስ ስራ ቦታ ላይ ትንሽ ማለት እንደዛው ሆኜ ብዙም ስለማልሰራ ያው ሰው ቀር ይለዋልና ያንን ስራ አቆምኩትና ቤት መሆን ጀመርኩኝ ለቤት ሆኜ ያው እግዚአብሔር ይመስገን እህቱም አድርጋልኛለች በወቅቱም ያስፈልገኝ ነገር አደረገችልኝ ጥሩ ነበር አዛናም ከተወለደ በኋላ ደግሞ በጣም በቃ ነገሩ በቃ ግልብት በጣለ በቃ ሌላ አይነሱ መሳደብም መጣላትም ነገርም ማለት በቃ ምንም አቃተኝ ማለት ነው ተጠናንተን ነው የተጋባ ነው ብላችሁ ታስባላችሁ ታስቢያለሽ እንጂ ተጠናንተን በቂ ጊዜ ተግባብተናል ማለት እሱም መተው የነበረባቸው ነገር እንዲተው አድርጋለሁ ወቅቱም ነበር አንቺ ከሱ በፊት ሌላ ልጅ ነበርሽ አዎ ያንን ያቅ ነበር አዎ ያቅ ነበር ተነጋግረንም ነው ተስማምተ እንደም ከመውለዴ በፊት እሷ እኛ ጋር መጣ ነበር እናቴ ጋር ነው የምትኖረው ልጄ እኛ ጋር መጣ ከኛ ጋር አይተወሰነ ጊዜ ምንም ኖራ ከዛ ወደ እናቴ ትሄዳለች ማለት ነው ማለት ይሄን አለከፋ በፍቅር ስለነበር ይዛኔ ምንም እንትን ያለ ነገር አልነበረም ከዛ በቃ ስራ መስራት እንደምትሰራልሽ እንደዚህ ምንም ቢያንስ ቋሚ ነገር የለንም ነው ቤተሰብም ጋር ደረሰ ጸቡ ነው አመት ሆኖ ጸቡድ ያመጣው ስራ ለምትሰራልሽ ነው አዎ ማለት አይታወቅም በቃ ማለት የሱ ነገር ማለት አሁን እንዴት እንደዚህ ታመሻለ ቢያንስ የሚያስፈልገኝ ነገር አለ ለኔ ያን ነገር ደግሞ በቃ ይለኝ የሚሰራውትም ይሄ ነው ያው ተቀጥሮ ነው የሚሰራው እሱ ስለዚህ እኔ መስራት አለብኝ ልጁ ሲባል በሰራተኛ አደገ ከዛ እኔ መስራት ጀመርኩ ማለት ሰራተኛ መከፍለው እኔ ነኝ ማለት ቆይ ወለድ ከዛ በኋላ ስራ መስራት አለብኛልሽ አዎ ወጣሽ ከስራ ለመስራት አዎ ስራ ለመስራት ወጣው ልጃችን ግን ልጃችሁ ለሰራተኛ አዎ ቤት ውስጥ ነው ያለው እዛው በስንት አመቱ ማለት ነው 9 ወር ከ9 ወር ኦኬ በ9 ወር ወጥተሻል አንቺ በቃ ስራ ለመስራት ማለት አዎ ከዛ ስራ እየሰራው ምናምን ተስማምታችሁ መስራት አለብኝ አልኩት እሺ ቤተሰብም አክስቴም በቀደም ያትሷ በቃ መስራት አለባት ጀመር ባሁን ጊዜ አንድ ሰው ይገፍጥሮ እሺ አለ እሱም ተነጋገረን ጫማ ቤት መስራት ጀመርኩ የሴቶች ጫማ አዛ ተቀጥሮ እየሰራው ያለ አንድ አመት ከሁለት ወር ምናምን ሆኖ ከዛ ልጅቷ መሄዳለው ስትል ማለት ወደ አረብ ሀገር ትሄድ ነበር እሷ እና ለማግባባት አሁንም እየባሰ ሲመጣ እኔ ለምን ወደ አረብ ሀገር አልሄድም ነው ማለት እሱን አላልኩትም በነገራችን ላይ ራሴ ብቻዬን ነኝ ለከ ነው አንድ አመት ከ6 ወር ሲሆን በጣም ተጣላን በምን ማለት ያው ሚካፕ ድናጋር ነው ማን ባለፈው ብያለውና የከፋ ነበር ይጣላንበት በጣም በቃ በሚያስጠላ ሁኔታ ማለት ነው እና እግዚአብሔር ይመስገን ነው አንድ አንዴ ነገሮችን ትተውና ነገ የተሻለ ነገር አለ ብለህ ታስብና ያንን ትችው ወዲያውኑ ውጪ ያጎቴ ልጆች አሉ ሁለት እና ለነሱ እንደው በእኔ በሄድና በሰራ አልኳቸው እሺ ችግር የለው ማር ወዲያውኑ 6ኛ ወጣል በሰባናውሜ 7 አመት ከ7 ወር ሲሆነው እኔ ወደ አረብ ሀገር ሄድኩኝ ማለት ነው አመት ከ7 ወር አንድ አመት ከ7 ወር አንኳ አንድ አመት ከ7 ወር ሲሆነው ልጅሽ አዎ ተታሽው ሄድ አልነገርኩት በጣም ጥሩ ለምንድን ያልነገርሽ የነበረን ነገር አልኩ ልክ በዛ መሃል ተጣልተንም ስለነበር ከባድ ጠብ ቤት ውስጥም አልነበርኩ ማለት ልክ በተጣላን በሳምንቱ ነው ወደ ውጪ ሄድኩት ያን ፕሮሰስን በሳምንት ውስጥ ነው ያለቀው አዎ ገባኝ ልጅሽ ማጋር ነበር ልጅሽ እቤት አላገህት ያለች አንቺ ጋር ነው ልጅ የነበረው አዎ ወራስሽ ማለት እሱ እቤታችን ውስጥ ነበር ኦኬ እቤታችን ውስጥ ነበር ቤት ሰራተኛ ነበረች እህቴም አለች ማለት የተፈጠረው ነገር በቃ ማለት እንትን አላለኝም ነበርና በቃ ቢያንስ ነገሮች እስከሚስተካከል አንቺ ምንም አይልሽ ልጅም ስላለ አዎ ገባኝ ግን እኔ አሁን ዶስ ታስቢው ይሄ ትክክል ነው ብለሽ ታስቢያለሽ ማለት የልጆችሽ አባት ነው አይደል አብረን ህይወትን ቀጥላለን አብረን እንኖራለን ብለሽ ብላችሁን የጀመራችሁት አይደል ሶ ይሄ በጣም ከባድ ነገር ይመስለኛል እኔ አሁን ዝም ብዬ እዚህ ጋር ቁጭ ብዬ ሳስበው ሳትነግሪ ማለት በቃ ለልጅሽ አባት አንዴ ተነስተን ሄድ ማለት ዱብዳ አይሆንም ወይ ለሱ ብቻ አይደለም ለልጅሽ ራሱ አዎ ማለት በነገርስ ላይ ዛኔ ተስማምቼ ቢሆን ነገር ቢያንስ አንዳችን ላይ ከፋ ነገር ይدرس ነበር ገብቷል ያንንም በመሸሽ ነው በቃ አንዳንዴ ወደ ኋላም እንዳታይ መጥፎ ነገር ከማድረግ ራስን መለወጥ የተሻለ ነገር ነው እኔም ያለ ነገር ቆየሽው ጫገር ሄደሽ 2 አመት ከ6 ወር ኦኬ ልጅሽን ታገኘ ነበር ዛሬ አገኘው ነበር በስልክ እንደገና ደግሞ የሆነ አንድ ጊዜም ብር ልኬለታለሁ 5000 ብር ማለት አውርቻለሁ እሱ ለራሱ ሊላክሽለት አዎ ለራሱ እዛ ከሄድኩ በኋላ ልክ ማታውን እንደገባው ደወልኩለትና እኔ ያለው ሳውዲ ነው ማለት አንተም ኑሮን ያው ነው ማለት ቢያንስ እንድትማርበት ገብቷል እንጂ ያለኝን ነገር እኔ ውጪ አልወድም ነበር ሲጀመር ማለት ማሰብም አልፈልግም ነበር በወቅቱ ግን ራስን ሌላ ቦታ ላይ ከማድረግ ሰርች ቢያንስ ራሴን ማረጋግጬ የተሻለም ነገር አገኛለሁ ብዬ ነው እንደዚህ አድርኩትና ደውዬ ምን አልኩት እኔ ሳውዲ ነው ያለሁት እና ቢያንስ ራስን እንድትማርበት ቢያንስ የልጅህንም ነገር እንዲያስተምርህ አልኩት ከዛሽ ያለ ተስማምተን በቃ ማለት በስልክ ነው የተስማማነው እና በሁለት አመት ውስጥ ምን ያህል ጊዜ ደውለሽ ብዙ ጊዜ ደውላለሁ በወንስ በወር ይፈቀድልኛል በየወሩ ደውላለሁ አንደኛው ወርሱ ጋር ደውል አንደኛውን ወር ደግሞ በማል በ15ኛ ቀን እኔ በራሴ ካርድ ሞላና እሱ ጋር ደውል እሱ ጋር እንኳን ባልደውል ስልኩን ብዙ ጊዜ ስለማያነሳ ጎረቤት ደውል ነበር ጎረቤት ነበር እንደውም በፌስቡክ ፎቶ አንስታችሁ ላኩልኝ ምናም ብያቸው ፎቶ አንስተው ዳና እንደሆነና ጥሩ ሰራተኛ እንዳለ ምናም ነግረውኛል እና እሱንም ካንደም 3 4ም አውርቻለሁ በወር ነው የሚፈቀደው ስልክ እዛ ቤተሰቦች ጋር ደውላለሁ እሱም ጋር ደውላለሁ ልጄም ጋር ደውላለሁ እሺ ሄድሽ ሁለት አመት ከመናምን ቆየሽ ከዛ መጣሽ ስትመጡ እንደባልና ሚስት ነው የቀጠላችሁት አልቀጠልንም ወዲያውኑ መጣሽ ወደ ቤተሰብ ጋር ገባሽ አዎ ወደ ቤተሰብ ጋር ነው የገባሁት ከዛ ትንሽ አለች ማለት በማል ደሞ ሳስበው አግብቷል ማለት ሊያገባ ነው የሚባል ነገር ሰማውና ወሬ ሰማሽ አዎ ከዛ አይ ምናልባት እሱም እንደዛ አስበው ከሆነ አይሁን በቃ ስለዚህ እኔም ያለኝ ነገር ልጄ በማሱ ማቀቶኛል ብሎ ልጁን ለእህቱ ሰጥቷት ነበር እህቱም በሚገርም ሁኔታ በጣም በጥሩ አንከብካቤ ነው እንትን ያለችው ላመሰግናት ወዳለሁ ከዛ ልጄን ይጄኔ አሁን መጥቻለሁ እና ልጄን ፈልጓለሁ አልኩትኝ ከዛ ተፍቃዱ ክፍሌ ነበር ችግር የለም የሚቸግርሽ ነገር ካለ እኔ ረዳሽ ተፍቃዱ ክፍሌ ማለት እሱም ጥሩ ሰው ነው በጣም ማለት አመስግኝ ችግር የለም አይ አመስግን ጥሩ ነው ግን ለልጅሽ ያው ጥሩ ነው የጎል የሚያስጨንቀው ነገር አለ እና ቢያንስኛ የሚገባ ነው ማለት ቢያስ ያድነው ነገር አድርገንለታል ካሁን በኋላ ደሞ ያለው ያንቺ ነው አለኝ እሺ አልኩት እና እኔ አግዝሻለሁ ቤትም ተከራይተሽ ቢያንስ ከሱ ጋር እንኳን ማትስማሚበት መንገድ ቢኖር እኔ አግዝሻለሁ ብሎኛል ልጄን ይዤ መጣው ማለት ነው ወንዱን ከዛም ተጪ ከቤተሰቤ ጋር ሆነ እህቴም ትንሽ ይመት ነበርችኝ እሷ እሱን እንድትጠብቅ አክስቴ ቤት ላይ ማለት ነው እሺ ከዛ እሷን አመጣዋትና እኔ ተመልሼ ሄድኩኝ ከ3 ወር ቆይታ በኋላ ተመልሼ ሄድኩኝ ማለት ነው ከዛ ሲሄድ ሰዎች ደግሞ ወደ ሌላ ሀገር ሄዱ ነበር ማለት እንትኖች አልነበሩም ሲቀይሩ ከ7 ወር በኋላ እነሱ ሌላ ሀገር ሲሄዱ ነው ወደዛ መሄድ ስላልቻልኩኝ የ2 አመት ደሞዜን ከፍለውኝ ወደዚህ ተመለስኩ ማለት ነው ተመልሼ መጀመሪያ የሚሰራውበት ነበር ይሄም አልተነካም ነበርና ማለት ምናልባት ወይንም ጋር ጥፋት ይሆን ነበር ወይ ማለት አያጥፍቼም ሊሆን ይችላል ምናልባት እኔ በባህሪዬ እኩል ነኝ ማለት ቶሎ እናደዳለሁና እስቲ ምናም ብለን አወራን አንድ ቀን በቃ ሄደሽ ትንሽ ይናት ከዛችኛው ከያት አንስተላለች ለምን ሄደን አናናግረውም አለችኝ ቤተሰቡም ተስማማ ከዛ ጧት ሳይነሳ ሄድንና ማለት በህይወት ውስጥ ሌላ ሰው ካለ ችግር የለው ግን እንደዚህ ስለ አይደለም ማለት በቃ እኔም ጋር ምናልባት ጥፋት ይኖር ይሆናል አንተም ጋር ጥፋታል ቢያንስ ከበፊቱ ተምራ ይሆናል ስለዚህ ቢያንስ ሁለታችን ጥፋታችንን አረመን አብረን ብንሆን ለልጃችን ስንል ተባባልን እሺ አለ እሱም ይቅርታ ጠየቀን ይቅርታ ጠይቄ አብረን መኖር ጀመርን ማለት ነው ከ3 አመት በኋላ ማለት ነው ከዛ ልጃችን አደገ ቤቱም እንደዚህ አልነበረም በቃ ሙሉ ቤቱን አድስኩት ማለት ነው እሱም እየሰራ ግን እንደዚህ ሆኖ ደግሞ እኔ እየሰራው ብርም ስላላት ይሆናል እንዳይል ብዬ ለምን መኪና አንተ ሹፌር ስለሆንክ መኪና በእንገዛና ታክሲ በተሰራ አለንሽ አለ ተስማማንና 5L ታገኝ በጥሩ ዋጋ ታገኝ መኪና ተገዛ እኔም ያው ስጣማ ቤቱን ነው የምሰራው ከዛ መኪና ተገዛ በጣም ደስ የሚል ኑሮ ነበር የነበረን በሰዓቱ ማለት ነው ከዛ መኪና ተገዝቶ እሱም እየሰራ ምናም ግን ከ6 ወር ምናም በኋላ የመጀመሪያው ባህሪው ተመለሰ ከዛ ልጁን ብቻውን አስቀርተሽ ምናም ሲል አይ ነገሮችን እናስተካክል ቢያንስ ለመኪና የተበደርነው ወደ አለ ከቤተሰቦች ትንሽ ብር ተበድራለሁ ያንን መክፈል አለብን ምናም እናልኩትኝ እሺ አለ ያው አሁን በቃ መጨቃጨቅ ጀምራይ በቃሽ አልኩና ከ7 ወር በኋላ እሷን አረጋስኩኝ ማለት ነው ሁለተኛ ልጃችን እስቲ ማለት እኔ አሁን አያው እንድንማማርበትም ጭምር ነው እስቲ ምንድነው ብዙ ጊዜ እናንተን ማያገባባችሁ እስቲ ግልጽ ያለ ይሄ ነው በቃ የኛ ችግር ምትይዋለሽ አው የኛ ችግር የነበረው ምን መሰለ የሆነ ቦታ ላይ ይቀመጥና ያው ቀን ሙሉ ይውላል እሺ ከዛ ማታ ሲመጣ እንደዚህ ተበላሽቶብኝ ምናም ሲል ይሄ ምክንያት አይደለም ቢያንስ እኔ ስራ ሰራለሁ አንተም ደሞ እንደዛ ጋር በመኪናውም ላይ ሲሆን እሱ ሹፌር እኔ ባለቤት ነኝ ሲበላሽ መኪናው እኔ ነው የሚጠራኝ የሚያስፈልገው ነገር ገዝተን ነው የሚሰራው ገቢም እንዲጎል አልፈልግም ሲበላሽ እኔ ሰራለሁ ገቢም በአግባቡ ታመጣለህ ላንተ የሚጠበቅብን ነገር አደርጋለሁ እንደ ሰራተኛና እንዳሰሪ ማለት ነው እና በዛ መሃል በቃ እሱ በጣም ገነነ Okay, and that's why we are saying that Basra Bohala but Benora Betihonal. Ganam but the Darust and the Noadagahin and Dufenjihin. Balnamis to Saratanian Nasarigan Unatcone Lacho, Balnamis to Chino Racho Mikapon Nagariatotel. Ganza Master Dader Kahona, and then so what you could ask to the Jutus to go, Domusatino, Nenoral, Enama, and no, Pagara Mister Dadrus in the Breton. Zigaset Metastadro Undusaratanami on a bit. City to the Muslim Catholic Bastion, Markalemic Mimet Agambal, the sugar bar, the Launagar, Kazan, Nora de Boalas, Kunagar. Back under Zauno, Yonabotalisi Gatum, a comet Aranyat, making on the Stagastol, Kazan mechanic Feligana, Lunagar watching Tentablo, and Nasaralan Malet. Kazabandez Unitalia Lagan on Bakayesu, Baka Malet, Susubetamina, and the Tajinal Shnagarmeta. But back under fellow came home at Tallinn in a garson. As she, even be a mustao, a yet a belash marathon, making of Sibelash and Beritafal. Gabtor Cazalicani, Vayakan Gabi, Sametalia Covenantalo. La Comionoco, Lavitimionum, Lavitadrigi, Lassumionum, Damulassun. Casamitar Chalet, I am the Zenegar as Mamma Mandini, and the Zarathania, and the Taniel Feligam Silashibek, and the Balavitna. Gam, Migaban Nagarmaret, Mr. Hambaba, Mr. Talabino. She none him get a watch from Srat Felgallo. I'll put him in his rash, I wouldn't. And it's among Mr. Abbott Wotale. Shabunas Felgat, Bemanat, Bemanals, Machisat and the Mess Felgacho, Bemizat and the Mess Felgacho Salamak, and Nasil Bakash, Tas Mamma, the Cobit Alcutsburn Barras, Alas Shiburn Berno Asrumberg, Asr Shiburun, Calusarquale, Caguatinigano, who said Bakash, Shiburlani, Messer, Ionia, like Agazam, Bitakarayan. Sarabota is on Sauleman. As a Mesrat Jemmer, Kursum Sabaka Betrunita Kaza and the Zahono Lutari Naza Botalib Yellam Bizum, much watching, and don't back under the Yarko in Elam Lutari Malsaram, Malakabusoga and Tadilad. And not Amabitums are Charlo in Slizek of Denim Alcutinishal. I am a Salga bomb, never Jemmer and Dona. The Nandezin, Namsil, I took a metish chigarello, Malin. ምግቤቱ እህቶች አሉ ሁለት እህቶች አሉኝና አንደኛው አግብታ ነው የምትኖረው ትንሽዋ ደግሞ ያው ካኔ ጋር ነው የምትኖረው ከዛ እነሱን እዛ አደረኩኝ ሰራተኛ አለ ከሶስት ማለት ነው በጣም ጥሩ ይሰራል እኔም እሰራለሁ ከዛ ሎተሪ ማጫወት ጀመርኩኝ ከዛ በመሃል እየቆየ ግን ይሄ ማለት ቴክስት ነው የሚላከው ውጤት እና ያው ሎተሪ ማጫወት ማለት የሆነ ገንዘብ ይቆርጣል ቁጥር ትገዛና ያ ይጻፍና መጨረሻ ላይ የገዛው ቁጥር እዛ ውስጥ ሲመጣ እንደ ቻንስ ይወጣል ማለት ከዛ ያ የወጣው ሰው ደግሞ ስልኩ ስለሚመዘገብ የወጣው ቁጥር ለማን እንደደረሰው ለምን ቴክስት ይላካል ማለት ነው ከዛ አልተመቸውም እና ስላልተመቸው ምን አደረኩኝ ዞሬ መናገር ኦኬ ቴክስት ማረግሽና ለደደው አቶ ስላልወደደው የኔ የቆረጥኩባቸው ቦታዎች ላይ ምናምን አንዱ ቢናገር አንዱ ላንዱ ስለሚናገር ውጤቱን የቆራጣቸው ደንበኞች ጋር ዞሪ መናገር ጀመርኩኝና ከዛ ምን አለ አንቺ አስሩን ማለት ዞሪ ሰው ማገኘ ነው ይመስለው ረጅም ነው መንገድ ነው የሚሄደው በጣም ረጅም መንገድ እዚህ በጣም በቃ እንዴት ልበል ብዙ ቦታ ላይ ነው እና ከዛ ሳጎረም ስትናገርም ታወራለም ለነገም ቁጥር ይያዛል ምናምን እና ከከሌ ጋር አየሁሽ ከከሌ ከገሪ ጋር አየሁሽ አየዋት አሉኝ ይላል አሉ አትበልኝ እኔን ጠይቀኝ ለምሳሌ አሁን ደክሞኝ ከሆነ ወደ ቤት እስከምገባ ቤቴ ላይ መዳኔለም ታክሲ አለ በመሃል ወርድባቸው ቦታዎች አሉ ስለዚህ እዛ መዳኔለም ታክሲ ተሰፈርኩ አያዋት ሰላምን ካሉ እኔ በመሃል ወርድበት ቦታ ሊኖር ይችላል መዳኔለም ስቴጂ ነበረ ብለከምጣሉኝ እኔ ለምን አጠይቀኝም የት ነሽ ብለ አጠይቀኝ ከነ ቦታው ነግራለሁ ስለዚህ እንደዚህ አይነት ነገር አጠይቀኝ ስለው አጠይቀኝ ማለት እንደ ማለት እውነተኛ እሱ እንደሆነ ነው የሚያስበው ከብታ እኔ እንደ ጥፋተኛ ቀድሜ የምቆጣ አርጎ ነው የሚያስበኝና ይሄ ነገር በጣም እየተካነነ መጣ በቃ ባጭሩ ስራው ከወንዶች ጋር ያገናኛል አይደለም ስለዚህ አሁን እሱ ደሞ እንደባል Macam biar terus tarik itu right balik, malah, don galil tengok ni nasib kalian malah tino. Unat orang tak kau anchinis, mungkin itu. Anchis serano, kerana kan nizam sosial mereka nangis serano. Tak kau teks mara kalau bersih, edis mana agar kalau bersih, lanchis serano ya. Ras sini demo subuh harga sas kamju, lemsali. Suka situs kami mereka nangis serabin orang, na. Kabel situs kami jadi jauh bikin nang. Lemin belas mata, ia kisah mai kerana ia gam betul. Karena eh sahunnya bahari solo, nana. Ada la, kazacing agak lemin letih tu challenge. Ada list normal. Aun sundalish malatno. Nama nalwat kazans ar dithalaiye shu. Ayat cuma asu taksir misarok. Asum kabel sahunnya kami agak nang misarana misarok. Betul. أولا مثالي ونش من بلوي نقرون يال مثلا تاكسي ونش مكين عند زياشات تطلعني على تشين على الشاشة تطلعت أنا نجنا على تشين ترى من شجرالو بيعنس تنا تا عجين تها تعصبه مرات مش على لب لمن ده على تش يا نجر لمن ده زتيني على شو مالت بترتر على ترتر مني بيعنس تدارنو قبطان تدار رمو بترتاري ميجنا بسهون يتم يوتيون بيعنس عصابون كسم مسمات مرات مش على لب كسيت جان كم باجينو لمن عنده هنا متأيك على بي مرات على بي. السويتر ترشة؟ بجهاد بلوني أكم. يعني ميا. يعني مقالون دزا. سلازين دزا سلام ميلا يعني ميا النجار عمنو علو. ما سلام عمنو سلام مال ترى ترى. دزانو أنا عندي سندزي تيني على شخص كتر مشان تمت كوتشو ليلا نجار سلالة شنو مال الجمر. أي بقلت. أي قادين وتشين تاياك أشوال سون مقال. بيتسابستي علو النجار نحلا يقال. من مثل أي نجار قاسيت قادين يمكن يلين. أنا ما جرشان من مجمرة على الشبيت الصوان على الدات مالي مالتي سستارين الصوان دي لا من عايز سواك بسوقش كسلم تجاني ليلا إلا يونا أبو تعلم سنير كسوقارنا من نيرو يتم بوتات الريم بيون برنامج من دو فيلم من كون أنت بنل وما عندنا دشتي وتقابلنا شيء بنا نبرك طبعا كسوقارنا ميرو أنا كسوقاري مش أنا مكو مثلا تمرين بس يعني سمو اللي عند تزنا نانو أنا بقاني كان سر علىو تاني علىو تعطي إدناي يا عمري مسلمي داك من دزينا جرس بدالك. سلزم مزنا سيامرش كسوقة تيجي على. كسوقة. إيش من على بيت مزنا سيامرش كسوقة بتيجي. عارف اللجم. تطلعنا من جابو. تيجي شو مكرشة. بمعنى إن دوم متعيّت عطلنا تعانتلنا كليني نبر مدرس بين. جابج ما. كذا جن خلي بسلامه تنت تعلتنا من جوا كل جزء مالت. لا منهم تعلت. عيت هو كموي يونس وكسرة وقارن مع جنيس وسلام ديت نشكالن ديت كان يجون شاور عشان من شجرة له بالش نوبيس بالا بيتي نوبي يونس كدمي بالا بيتي نولا له كذا حالي لنا جرن داورا نوبلش نو من نجار إلى لنا. يعني بزود دزين تاريكوش متارو شاري تاكل هي جارنا هي بس يبتر تاري زوري عليه عندي يعني مثل أون سو كم ساعات اليومي تشلال قالوا لنا تاو لوجيكو ياو ما منو يتشالو بتأم يتشالو ما منو ليلا منم ميفتر عندنا دي تترات رنم ما نادنا شو ما الناس كرّت ما الناس كرّت شو نقول تشارلونا دوار ما تشوف زيلة ميونا نقوله أنت ندياركوا ناس كمكش إنك تلالن بنقولش بالبيت يسمونين برنامج سلزي سوما ساب كارلو ده ممكن دي من سامعونا لو ده بوهالالي أهون يا قرّش توجهتن ملكت نسمع نيتو سنوتن كذا تمل سن نجنانيا لن نقتل إنك دستي وده وانهم حساب لما جواتي ردان زند إنك دي بمحل ميفت أروتن النزي على مجواتو تشاتشون بتشاب بيتين أو منك دي يفت تاتشو هو لتنجل جاتشو تولدت كذا سرهم اندالشوا بنقرأش له بزوس راك عيراتشوا له ماكينا كماكينا عنده ساعات شندال كيالكونوني بزوس ماكينا يجزا ماشاشات يجزا شو ماشاشات أنا بزوس راك سرنا بير أنا مدمو لبس بماشين بيستعد بنبيره لوتاري ما جو تلو شاي بنونم سرالو ناقل لوتاري ولا كرسلالو بوجه دمو ميبالا له زو ندرو بوجه باله فم راديو لديكشنا بوجه مالت انتن كاندس كامس كترالله كاندس كامس مات بقى تيزنا يا عم تشانسي وتعلت مال باسر بس هي هم grocery ست من عملنا مارد سو نجار سو زانو زو إني مسافر عند فتالة تورينا عند فتالة زو يلات النالو تارينا كم كتنا سو مسرات جمر هاس مشيش مسورة هاي بكان مالت بفرق أنا من صاروا عند الرجال أنا كساعات قبله كستين ساعات كسران ساعات من صاروا أوكي ከዛ በኋላ ቤት ደሞ ልብስ አጥባለሁ በማሽናል ለሱ እናስተካክላለሁ ሶስት ስራ ማለት ምን ሰራ ይነበረ ብቻ አሪፍ ነበር እግዚአብሔር ይመስገንና ገና እንደዛም ሆኖ ከሱ ጋር ያለ መግባባቱ ደሞ በጣም እንትናለና በቃ መኪና ምን አረግ ይሄ መኪና መሽጥ አለበት ጎማ የለውም ሲል የሆነ ሰው ነበር የጎማ እንደዚህ የሚሰራ ሰው የሚሸጥ አዳዲስ ጎማዎችን የሚሸጥ አራት ጎማ ሰጠኝ ንጹህ ጎማ ማለት ነው ኦኬ ከዛ ጎማ ሰጠኝና አራቱን በሳምንት ስክፍያ በሳምንት 2500 2500 ልከፍለው ተስማም በባንክ ላስቀባለት እየሰራን ያለ ሙሉ ጎማ ጠፋና ተሰረቀብኝ አለኝ አይ በቃ እንደዛ ከመው ለምን የመኪና ሽጣ ነው ምንም ብር ስለሌለ ሽጣ ነው አነስ ያለ አንተ ምን ሰራበት ላዳ ቢገዛ አልኩትኝ ከዛ 460 ሺህ ብር በር ላይ ተገመተ መኪና መጣና ማለት ነው የሆነ ሰው 400 በታምራ ይሸጥም አለ አራ ጥሩ ዋጋ ነው በእንስ የተገዛበት ዋጋ ትንሽ ነው እና 460 ሺህ ብር ምርጥ ዋጋ አይሸጥም ማለት ከዛ በላይ ይሸጣል ምናምን አለኝ እሻና በመዋል ደግሞ መኪኖች ወርደው ነበር የሆነ ሰዓት ላይ በዶላር ማምክንያት ከዛ 250 ሺህ ብር ተሸጠ መኪና ከዛ ተሸጠ ከዛ ሀጅፓክ ተገዛ 190 ምናምን ሺህ ብር ሀጅፓክ ተገዛና ያኛው ብር ባንክ የሚያስቀባው በሱ ስም ነው እሱ ነው የሚያስቀባው በባንክ ወደኔ አካውንት ማለት ነው ሲያስቀባ ያስቀባበት እንዳረሰኝ ይዞታል ከዛ ደግሞ በመሃል ያ አንድ ተሸጠ ደግሞ ሌላ መኪና ተገኘና እንደዚህ አድሰን እኮ እንሸጠዋለን አለኝ እሺ አልኩትና በገባው ብር እነሱ ያስቀባል እኔ ባንክ ብር አወጣለሁ ብር አወጣውና አይሲ ተገዛ ከሰራት አድሶ ምናምን አየር ላይ ተሸጣ ማለት ነው ስማርሽ ነው ቢያንስ ከያሽ ምናምን ብር ትርፋለሁ አጭባኩ ደግሞ ታድሶ በስነ ስርዓት እሱ ይሰራበታል ታክሲ እንደዛ ያረገን ቢያንስ አንድ አራት መኪና ተሸጠን ማለት ነው ከዛ ተጣላን ምንድነው መሰለህ ቁባለና ብር ያስፈልገኛል አለ ከዛ በአል ነበርና ኦኬ ታመጣለሁ እኔ ብር እንዴት በገዛብ እንደንተን እንዴት እንደዚህ ትኛልሽና የከፋ ጻብ ስንጣላ ብሩን ወጥቼ ሰጣውትና ሄደ ሶስት ወር ምናምን ከቤት ወጣ ማለት ነው ፋሲካ ነበር መጪው ሶስት ወር ድረስ አልመጣም ከዛ በቃ ፋሲካ ልጆች ስግደት ለት ደግሞ ይስግደት ለት መጣ ከሶስት ወር በኋላ 30 ሺህ ብር ይዞ ሄደና ከሶስት ወር በኋላ ተመልሶ መጣ ከዛ ይስግደት ለት ነው ምን ይዞት ሄደ ስግደት ስመለስ ቤት አለ ከዛ ምንም አላልኩትም በአል ነበር ለባል ባሪ ደሞ ግብስትና ደሞ ከፋሲካ ጋር በጣም የተያዘ ነገር ነው ያለው በጣም ብዙ አይደል ሲተውቃችሁም ልጃችሁንም እንትን አይደል ከፋሲካ ጋር ይሄው አሁን የቀረባችሁትም ከፋሲካ እንግዲህ ከዳግም ተንሳይ ቀጥለው ነው በፋሲካ እሱ በዋዜማው ቀረበ አንቺ ደሞ በቀጣዩ ቀርበሻል እና የባሪ ዛኔ ቅዳሜ ለታ ባሪ ጋዛ ግብስት አብረን ይደን ነበር እንገዛ ግብስቶች ጋር ታረደምና እነሱ አንነጋገርም ከዛ ምግብ ተሰርቶ ሳይሁድለት ነው ናምሳ ብላለችው እናቴም ሳብላና ቁጭ ላይ እኔ ቤተሰቦች ጋር ሄድ ነው አላት ከዛኛም ደግሞ ቅርብ ስለሆነ ያክስቴ ቤት ከዛ ተነስተን ሁላችንም እዛ መሸን ሄድን እስከ 4 ሰዓት ተኩል ቅርብ ነው ቤቴና እሷ ቤት በቀደም የመጣውበት እዛና የኔ ቤት ቅርብ ነው የናንተ ቤት ደግሞ እዛ ጫፍ ላይ ያለችው አነት ከዛ እዛ ምሽተን ምናምን ወደ 4 ሰዓት ተኩል 5 ሰዓት ላይ መጣ ከዛ መጣ ጎረቤት ነበር ገባ ስንቀጥል እንተኛ ስንልኛ ሳሎን አንጥፈንም እንተኛው የሳሎኑንም የመኝታ ቤቱንም የውጭውን በር ብርግድግድ አርቆ ከፈተው ከዛ እንደዚህ እኮ ተኝቷል ምን ያረከ ነው ማንም አይተኛም አንተ ቀን ትተኛለህ ሰውን አትረብሽ አንተ እንዴት እንደዚህ ትኛለሽ አለ በቃ ሞቅ ብሎት ነበር ኖርማል ነው ሞቅ አላለሁ ኦኬ ከዛ መሰዳደብ ተጀመረ አለ ከዛ ልክ እንትናል ድንጋይ ማለት ነው ድንጋይ አነሳው ልመታው ማለት ነው ከዛ እናቴ ታይ ረፊ አትምጮኔ ምችል ምናምን አልሽና በመሃል ስንገባ ልክ ደረጃ እየወጣው ነበር ሶስተኛ ደረጃ ላይ ስደርስ እንደዚህ ሲስበኝ አዳለጠኝ ነው በጀርባ ይወዳኩ ማለት ነው ወደታች ሶድቅ በሳቱ ምን ማስተዋወሰው ነገር የለም ጎረቤት ተሰብስቦ ምናምን ያው ጳውሎስ ሆስፒታል ወሰዱኝ ከዛ ሰውነቴ ምንም ነገር እንቅስቃሴ የለው በቃ ከአንገቴ ውጪ ምንም ነገር ያንቀሳቀስ ከዛ ቀጥቀጥ ነው እና ወደ አቤት ሆስፒታል ሪፈር ተጻፈልኝ ከጳውሎስ ማለት ነው ከዛ ዘማይኩት አደርኩኝ አማክስቱ ማልኩኝና ጀርባ ቅጥቅጥ ሊሆን አልትራሳውንድ ነው ተነሳውና ጀርባ ይታሰራል በሶስተኛው ቀን ነው ጀርባ ይታሰራው ጀርባ ይታሰራ አንገቴም ጀርባዬም ታሰራ ከዛ ከግሬ ጀምሮ እንደ እንትን መቅለጥ ጀመረ መቀስ ያለ እንደ እንትን ማለት ነው እና ያው መድኃኒት እንደሰጠኝ ከዛ የዛኑ ቀላሊቱን ወደ ጣቢያ መጣልና መለከት እንዴ ይሶኮ አለ ወደ 3 ሰዓት ተኩል አካባቢ ላይ መጥቶ አመልክቷል ባለቤቴ ጉዳት አድርሳብኛለች ብሎ አመልክቷል ምናምን አሉ ከዛ በቃ አራሳት ቃልሽን ስጪና ወደ ቤት ግቢ ያሉን ከዛ መጡ ፖሊሶች መርማሪው ሲመጡ ሻቱ አብራ እንደዚህ አው መጥቶ ነበርኩ 3 ሰዓት ከ30 ላይ መጥቶ አመልክቷል ጭራሽ አልተገናኘንም በዛ ሰዓት ማለት ነው ከዛ እኔ ገባ ነው በእንደዚህ ነው የዋናቸው ነገር ናቸው ከዛ እናትየው ወንድምየው ደበደቡኝ ብሎ እሱ ነው እንተን ያለው ከዛ እኔ መንቀሳቀስ አልችልም በየመኪናው ብር ነበረ ወደ 60 ሺህ ብር ምናምን ነበረ ያለቀ መጣንም ስራ አልሰራውም 6 ወር በሙሉ ለቤት የሚያስፈልግ ነገር አለ እሱም ከቤት ጠፋ እንደገና ሌላ 3 ወር ጠፋ እንደያዝ ከዛ ከስሾ ነበረ በመጨረሻ ላይ በፖሊስ ተያዘ ማለት ነው ታይዞ ታሰረ ከዛ ነው ፍቺ ፈልጋለሁ አልኩኝ ይዛኔ ነው ፍቺ ፈልጋለሁ ያልኩትኝ ፍቺ ያስከባው የቀጠሮ ቀንም እሱ አይመጣም ነበር እኔ ብቻ ነበርኩ የሚሄደው ከዛ ፍቻችን ጸደቀና እሱ 1500 ብር በወር እንዲከፈል ተደረገ ጠፋ ለስንት ለአመት ምናምን ጠፋ አልነበረ ካመት በኋላ ደግሞ በፖሊስ ተመልሶ ፖሊስ ዞ መጣና ቤት ነው መታብኝ ነው አልፈልጋትም ምናምን አለ እሱን እንደ አዲስ ነው ሌላ ክስ እንጀምራለን ማለት ነው እነዚህም ልጆች አይደሉም አለ ሲል ደግሞ ወንዱ ልጅ ቆሞ ነበር በራንዳው ላይ ሳማው ማለት ነው በዛ በቤተሰብ ምናምን ተባለ በቃ መኝታ ቤቱን አንተ ገባ ኑር እኔ ሳሎን ላይ ኖራል ነገሮች እስከሚስተካከሉ ወረዳም ላይ ማመልከቻ አስገብቼ ቢያንስ በአንድ ሰው መሆን አለበት እናንተ ለመካፈል ብላው ተስማምተን ወረዳም እዛው እንዲኖር ሁለታችንም እና የሚያስፈልገኝ ነገር እንደውስድ ብላው ሻለን እሱ ሳሎን ኖሮ ለታመት ኖርም ማለት ነው እንደዚህ ሳሎንና ጓዳ ተጣልታችሁ ሳሎንና ጓዳ አዎ በያለፈ ነው የሚሄደው እሱ ግን ምንም አይነት ነገር ከልጆቹ ጋር ምንም አያወራም የሚፈልገው ነገር ነው የሚያዘው ነው ሙሐምጣልኝ ወይ መጣለታል እንጂ ሰላምም አይላቸውም አያናግራቸው ምንም ነገርም እንኳን ለመግዛት ልጅ እንግዲህ ለማባበል እንኳን የሆነ ነገር ያስፈልጋል ምንም ነገር የለም እና ይሄ ነገር ያናደደኝ መጣና ለምን ቢያንስ ጥሩ እንኳን ፊት ለማይሰጣቸው ነገር ስለዚህ ለምን ተቆራጩ ለምን አያደርግም ብዬ እንደገና ክሱና እንትናልኩና ከሰስኩትና ሰራልሻለሁ አለኝ ፍርድ ቤት ሲወሰንበት በባንክ አስቀባላ ሲባል ሰራልሻለሁ አለኝ ማለት ነው እና ግን እንደዚህ ገፍቶ ይሄዳል ብዬ በቤቱ ጉዳይ ነው በተምራ አላሰብኩም ነበር ቆይ ቤቱ የሱ ነበር ዛ ቤት የእህቱ ባል አዎ የእህቱ ቤት ያው የእህቱ ቤት ነበር እሺ ሶ እሱ ነበር የሚኖርበት አዎ ከዛ በኋላ ገብታችሁ መኖር ጀመራችሁ ወክልና ተቀበላችኋል ከቀበሌ ወክልና ከሱ ከእህቱ ባል ወክልና ተቀበሏል እሱ በጣም ጥሩ ወክልና ተቀበሎ ነበር የምትኖር ስለዚህ ቤታችሁ ነው ዝም ብሎ ወክልና የምትኖሩበት ቤታችሁ ነበር በጣም ጥሩ እዛ ቤት ውስጥ ነው ጓዳና ሳሎን የምትኖሩት እንግዲህ ሁለት ልጅ አፍርታችሁ ታላይታችሁ ጓዳና ሳሎን ትኖራላችሁ ማለት ልጆችሽ ምን ይላሉ እስቲ ማለት አሁን ያን ማውቅ ስለምፈልግ ነው ነኝ ምን ይሰማችኋል ማለት መቼም አንቺ እሱ ገብቶ ሲተኛ ያው አባታችሁ ገብቶ ተኛ ነው ልትያቸው የምትችዩ አይደለ ካልመጣም ነው ልትያቸው የምትችዩ እንግዲህ እሱ ደግሞ ሲያገኛቸው እነሱን የሚላቸው እሱ ያቃል ማለት ከባድ አልነበረም ወይ ለኔ ምንም ማለት እሱ ነው እንግዲህ ዛጋ ኮንት ማለት ያለበት ፊት መስጠትም ሰላም ማለት አልፏቸው ነው የሚሄደው እሱ እንደውም ትንሿ ምንም እንተናተልም ትልቁ ነው ጭራሽ እሱ ላይ አይውም አይፈልግም እና በዚህ መሃል ትምርት ቤት ፈተና ነበራቸውና እንደዚህ እንዳለ ሲመጣ እንደውም ይድ ሰላም በለው ምናምን እለዋለሁ ከዛ ተይው እሱ መቻለኝ ነው የሚለው እሱ መቻለኝና እኔ እለዋለሁ ከዛ ትንሿ ደግሞ ተከትላ ማይንታ ቤት ድረስ ትገባና ትንሽ ተጫውተው ምናምን ተወጣለች ባይጂ በቃ እጂ ምናምን ለተና እጂ ታኝ እጂ ላትና ተወጣለች ከዛ በኋላ ትምርት ቤት ላይም ደግሞ ሰላም እናሁም ሰላም ብሎ ነበር የሚጽፈው ከዛ አስተዳዳሪው ጻፋን ጣጣርቶን እንዴት ነው ይሄ ነገር ሲል እኔ ራሱ አላቀም ነበር ከዛ እንደዚህ ኮኔ ጻፈው ምናምን እንጂ አይ በግላችሁ ማለት ጻባ አለባችሁ አዎ ተለያይተናል እና እሱም ደግሞ ከትምርት ቤት መጥቶ ናው ልሰደድ ብሎት ነበር ስለከለከል ነው እና የግልጻባችሁን እዛ አድርጉት ልጅ አይጎዳ በመሃል ምናምን አሉ ከዛ በግልጽ ምን እንድናወራልኩት ቢያንስ ምንድነው የምትፈልገው ብየዋለሁ በማን ቢያንስ የምትፈልገውን ቢያንስ ለኔ እናንተ ነገር አብቅቷል ግን ከነሱ ጋር ያለውን ነገር ሰላምትሽ ምንድነው መስሎት ማለት በቃ ቸገረሽ ማለት ነው የሚለው ማለት ቸግሮሻል ማለት ነው ብር እንደሰጥሽ ነው እንደማይሰጠኛ ቃልሆነ እንደሌለው ገባል ቢያንስ ግን የተሻለ ነገር ለነሱ እንዲሰጣቸው ነው የምፈልገው ግን እንደው ተረድቻለሁ እንደው በቃ ማለት Interval, but treat hard Kyoalo, Tankavak Biolo. Blessed as well, and the Mr. Nitro, Mr. Nabercoolist as well. Melash Quifalgala and Tatoranim Tormisto, Sunta, Rubal Monda Molabet. And so under such a true beyond Manuno, Tacum. You let Tum Torunat Bans, you and Nagatorunagar Stadark, Sumat Fiatronatunam Tassabo. Bansani, Torunagar Gil Talubiasabalo, Gamelashulasu, Leniturukalu Lemon. እሺ ቆይ አንድ ጥያቄ ልጠይቅሽ እሺ እዛ ቤት ውስጥ በጣም ብዙ ሰዎች ይመጡ ነበር ለኮቪድ በጣም ያሰጋል ለልጆቼ ብሎኛል እኔ እዚህ ጋር እሱ እዚህ ጋር ቁጭ ብሎ ማለት ነው ብዙ ሰው ይመጣ ነበር እዛ ቤት ያለ ማንም የለም ወንድም ያለ ትንሹ ጥቁሩ ያያው እንደውም አሁን አድጎ ነው እሱ ትንሽ ነው እናቴና ልጆቼ ናቸው ቤተሰቦቼ ቤት ደግሞ ቅርብ ስለሆነ እነሱ ናቸው እዛ የሚሄዱት ልጆቼ ማለት ነው ሌላ ማንም ይመጣ ሰው የለም So, Guadana Salon, you know, Rachudamo, Kazam Govatal Challenge, Betu Tashago, Chabakovid, Bendinitashagostian. We don't know a girl. Kazam and Betu Tashago, Menalam Selek, Betu Kametashago Kandor, if it lives on his own Tamiltonus. And Abamal demonage at the Satvi and Permascaramle. Marbitu Amefasalina, Etrikit and a Kakanagarna Barrow, and a Hulum Nagari, Marinazerna Baron, and Il Juchalu. In a girl, Lamden of Cadamis thing, Alquinca Waradao. أنا أقول لك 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 أنا بيتون تركبون بالوال. سوستني وجننا مين وربتنا أنا النوربتم بيتونه وصار بالونال. قبل يوم ندز ورداون ندزالش. ندزال. بيت بيت بيتين تركبون بالوال. كزاني كوالو على هاي من مالو نندم سرعنا بركو كسرة كم تبون كرسي يبلو منا بر بنام سانيس بيتون عشقت. كذا بيتو تشجع إنك ندزان دار برلش شارع مارت مين بتم بزاسات يتميلنا بيت سام زمرا وبزو بيت سواله. كذي سلزي بيت سواء عندنا جروتشين ساتون فراش منهم إذا شارع وترن عرض طبعملو إذا ونبريت كملت نازن أبي يزن نبنا برزنا في زمن ندزي لبسنا ونبشارة بقول نبكل مهلا وهم ورجع تبواله إذا ندزان نبنا منك كملت لك بارات تانية ورلا فرج بيتم يتملل لسن مالت إندي إنتني على وساني على ساتون منجي الناسون مالت عفت أيه وانا نجار على ساتون منا سن مالر سجد عندي ستة لسه تنيو جنب بيتون ده تلالف وست أيه عند كارا كارا ماسك بتشينا برا بيتوتا ما كرا بالشالم بيتوش جست على داري بترجع جامي مترب بستون على كارا بمنا كذا مجرش عليه لك بهاي قد كوت أبوه هلا بيتون متو فكان بليلو بتصابات بس بدست فكان جنوا نداله جنوا هيدوت منم نقرصان نوست بينز للجوتشي لبس مالوتا على سدن يعني جنك جنوا هيدو منم نقرأ نداله جنوا هيدو البوليس بقبرايل إنه أنتني تبغى لك كذا كسنتين يجزي بالا أبي تفاس كباندو تجامي ده ومدرنا دايما بندج قد دالي بفتر بس ما نيجي يوم كتير بفتر بس تجامي مت أبي تفاس كبا تشال شالين شال كوني لك أبي تفاس كبا بس أنتني يوم إيهونا صدمة مت أبى مال أمراري هونا صوم قالت ما أمراري هونا صوم تنا بيتوني نوصل قدالو الكت بيتو قدالو ده قالوا مقصانة لسه بس بفرد بيت سلزي يعني مين أنت ما يدلنا مالتنا نال تصوتني أتكلم مال كتير عند زين تيال بتر نجروست ما جوات الفلقم على بقلت عند زين يلتشو نا هيدا كذا بجبر هاي تصوتني نبرة دمو يهد أكل نبرة كذا أكل كفرد بيت كتر ولا سملس بيتو يعني نوالي تصوتني لا كفرد بيت ورقة الله لانش من مصيتة يتبقى بيني كفلا شو رداهم كسشو كذا رجم روجم بيتو يعني نوالي باس رسوات توابيج أرشالو درسين كورجالو على سجوا كيبس شراو ما استوتال ندعنا هنا برونك ندعنا جنو بستوتال منو نعاري لا البكا سوس الجوتشالو أني علو ميدالة إنتنا علنا ما ملكش أماس كبان يعني نعار لياولين ألف اللجوم بسون بيتونو سدا كيبس تمنورات شيء ماله أني مدمع سويجا كلام سلنا مسلهونا من مدرجال شيء سلزي سوس الجوتش يزاش متنوري بتم بيت እንዲወሰድ ሆነ ነው ያሽኛል በጣም ጥሩ በነገራችን ላይ አሁን የወረዳችሁ ወረዳ 4 ምክትል ስራ አስፈጻሚ ትላንትና ማወርቻቸው ነበረ ተቋረጠ አሁን ዝም ብልስ መስመር ላይ ቢንተኑ ነበረ አሁን ተቋረጠ እሺ ድጋሚ እንደውልለታለን እናገኘዋለን ድጋሚ እሺ እስከዛ አንቺ ቀጥይ እሺ ከዛ ያው የህግ አካልም ስለሆነ ምንም ማድረግ አልቻልኩም ካሽን ሊመልሱልሽ አልቻሉም አልጠየቅሽ ሊመልሱልኝ ምንም ቦታ ላይ ላድርገው አልችልም ስለዚህ አልጠየቅሽም አንቺ ጋር ነው አሁን ቤቴን ስጡኝ ነው ያሻለሽ ምን ወልበት አዎ መስፈርቱን አሟላለሁ ማለት የዳሃ ዳሃ ነው የሚለው ቢያንስ ከኔ ያነሰ ሰው ቤት ውስጥ ጋብቶ ቢሆን ሌላ ነገር ብዬ ተጠብቃለሁ ከኔ የተሻለ ሰው ቤቱ ላይ የገባበትና 12 አመትን ደሞ ስኖር ዝም ብዬ አይደለም የኖርኩት እየተመላለስኩኝ ውልን ተሰጠኝ አዎ ቤቱንም ሳድስ እንደገና ደሞ የቀጠናው አመራሮችም ስብሰባ ከአራት አመት በፊት የነበረው የቤቱ አስተዳዳሪ የነበረው ሰው ነበር አሁን ወደክፍለ ከተማ ተቀይሯልና ስለው መጀመሪያ ተስማሙ ብሎ ነበር ክፍችም ከፈመፈጸማችን በፊት ተስማሙና ቤቱ ሄሎ ይቅርታ ላቋርጥሽ እሺ አንጂ ሰላም እንዴት ነህ እግዚአብሔር ይመስገን ዓለም ሰገድ ባላለው ፋና ኤፍኤም የቀጣ ስርጭት ርቀማድ ላይ ነው የምንገኘው ትላንትም የተወሰነ ነገር አስረድታ የነበረ በቅድሚያ በጣም ነው ማመሰግንህ ስልክ መስመር ላይ ስላገኘው አጠገቤ ባለ ታሪካችን አለች ሰላም ባለቤቷም እንደዛው የልጆቿም አባት እሱም አጠገቤ ነው የሚገኝ ሁለቱም አጠገቤ ነው የሚገኙት ምንድነው እስቲ እዚህ ቤት ላይ የተፈጠረው ነገር ምንድነው አሁን እሷ ያያለችን ያለችው 12 አመት አካባቢ ከኖርኩበት ልጆችን ካሳደኩበት ቦታ ቤት ባለቤት ሄዶ የነገራቸውን ብቻ ሰምተው ተረክበው መንገር ላይ ጥለውኛል ነው ያያለቻለችው ምንድነው ያደረጋችሁት ወረዳው ያደረገው ምንድነው አዎ ከገብቶኛል ግን ትናንትና ያልተሰራ ደግሞ ቤቱ ያለበት ነገር ያለው ግን ደግሞ የቤቱ ባለቤት ዋናው ቤቶች የነዚህ ቤቶች አስተዳደር ማለት ነው የነሱ ስልጣን ለልጅቷ ታካለች ባካለ ዛቅሬታ አቅርባለች ከዛ ደረጃ ሞር የቤቶች ኃላፊ ማብራሪያ ቢሰጥበት የተሻለ ነው ስለ ቤቱ አዎ እሱን እነሱንም እንጠይቃለን ግን እንደው እንደወረዳ ምንድነው ልታደርጉ የምትችሉት ለዚህ ቤተሰብ ልታግዟቸው ትናንትና ምን ነገር ያለው አጠቃላይ ተቆመው ከባለቤቷ መጣ ከማህበረሰቡ መጣ በሶስተኛ የተላለፈ የመንግስት ቤት ለመንግስት አስረክቦ ለተረኞች ደግሞ ከታይ በሆነ መንገድ ማስተላለፍ ነው ስለዚህ 12 አመት ሊኖርበት ይችላል ግን 12 አመት እነሱ አይደለም የከፈሉበት ያለ ከተገኘው ማስረጃ አንፃር በፊት የነበሩ የተዋሩ ሰዎች ክፍያ እንደከፈሉበት ይታራግም በአካል ለዛ ሰዎች እዚህ እንደማይኖሩ ነው አዎ ውክልና ለባለቤቷ ተሰጥቷል አዎ ለአቶ ሸቱ ማለት ነው ተሰጥቷል አዎ ውክልና ማለት ደግሞ ቤቱ ላይ ግለሰቡ ቤቱን የተከራየው አካል ለሰርቶ ከሄደ ወይም ኮንዶሚኒየም ከደረሰው ቤቱን ለመንግስት ነው አስረክቦ መሄድ እንጂ ባደራ ተጠቅል ብሎ መሄድ አይቻለም። ችግርም ካለ ውክልናውን አንስቶ የቤቱ ባለቤት ከመንግስት የተከራየው አካል በአካል ቀርቦ በህይወት ካለ ድረስ መከራከር ይችላል ነበር። ዞሮ ቤቱ ለሶስተኛው ግን በተላለፈ ግልጽ ነው። ባለቤቷ መጥቶ አመልክቷል። ሁለቱ አለመግባባት አለ። እኛ ቤቱን ተረክበናል ለሚመለከተው አካልም ለበላይ አካል አስተውቀን የበላይ አካልም ለሚመደበው አካል አስተላልፎታል። ከዚህ ምናልባት እንዴት ይሆናል የሚለውን ነገር ትናንት ባስረዳው አግባብ ለማንኛውም ማህበረሰብ በዝቅተኛ ኑሮ ደረጃ ላይ ካሉ ተራቸውን ተብቀው የሚያገኙበት ለልጅቷም በርግጥ ነግረናታል ምትልስ ከሆነ ከሌሎች ታይቶ ቅድሚያም ተናገርበት ተስፋም ይብሳካልም ካለ ደግሞ ተሯን የምትጠብቅበት አግባብ እንዲፈጠር ነው ተነጋገር ነው ከዚህ የተለየ ልጅቷን ያናገርናት ነገር የለም አዎ ምንድነው መሰለ በቅድሚያ መጀመሪያ የመጣው ደኛ ጋር እሱ ነው ከዛ በኋላ ደግሞ ያው እሷ ዋናው ባለ ጉዳዩም ባለ ታሪኩም እሷም ስለሆነች ስለሚመለከታት ደግሞ እሷንም አግኝተናታል አሁን ምንድነው እኛም የምንፈልገው እንደ ማህበረሰብ በቤተሰብ ደረጃ ተስማምተው ተግባብተው ልጆችን ሳይበትኑ እንዲኖሩኛ ፍላጎታችን ነው ለዛኛ ስራ እንሰራለን ይሄን ስራ ግን ስንሰራ ብቻውን ዋጋ የለውም እነዚህ ልጆች ደግሞ ነገ ወጥተው ጎዳና ላይ ለሀገር ሸክም መሆን የለባቸውም ብለን እናስባለን ሁሉም ወረዳ የናንተ ወረዳ ብቻ ሳይሆን ሁሉም ወረዳ ይሄን ልብ ብሎ ሊሰማን ይገባል ሊያደርግ ይገባል ብለን እናስባለን ምክንያቱም አንድ ሰው መጥቶ ቤቴን እኔ አልፈልገውም ስላለ ብቻ ቤትን ማስለቀቃለሁ ከዛ በኋላ እነዛ ሰዎች ለምሳሌ መቼም በጣም በመንግስት መዋቅር ለማህበረሰቡ ቅርብ ወረዳ ነው ብዬ ነው ማስበው አይደለም ቅርብ እንደመሆኑ መጠን ደግሞ ወርዳችሁ ምንድነው እውነት እዚህ ቤት ውስጥ ያለው ነገር እዚህ ቤት ውስጥ ያለው ችግር ምንድነው እኛስ ምን ልናደርግ ይገባል እንደ ወረዳ እንደ ማከል ሁሉ ማጠቃለያ ይሄን የሚሰማ በጠቅላላ አዲስ አበባ ላይ ያሉ ወረዳዎች ይሄን ልብ ሊሉ ይገባል ምክንያቱም እኛ ጋር በጣም ብዙ ስሞታዎች እየመጡ ነው ያሉት ባልና ሚስቶች ይጣላሉ ከዛ በኋላ እነሱ በሚፈጥሩ ችግር ምክንያት ልጆች አደጋ ላይ ይወደቁ ነው ያሉት ንብረት እየባከነ ነው ያለው ስለዚህ እንደ ወረዳ ምናልባት ትላንት ማውርተኛል እንዳጋጣሚ ሄጂ አይቻለሁኝ አሁን ያሉበትን ሁኔታ ምን ይላል ሰው አንድ ቤት ውስጥ መሬት ላይ የተኛ እንደሆነም አይቼኔት እመጣውትኝ እና ለምን ያው ሁሉም ጥያቄውን ቀርዋል ልጅቷን አታቀረበችው ጥያቄውን ደግሞ በየደረጃው እየቀረበ ስለሆነ እንደመጣ እንደቶኛ እንግዲህ የግድ በዚህ ደረጃ ለምን እንደዚህ ማጣልም የለበትም አግራብነት ካለው ጥያቄው ቁጭ ብለን ለማየት ለመወሰንም ቀሪ ጠይቃን ለጋራ መነጋገር ያስፈልጋል ስለዚህ ሱናይተን እንዳልኩ ያው ፍርድ ቤት ላይም አክቹአሊ ሷም ለእናንተም ጥያቄ አቅርባለች ፍርድ ቤት ላይም ጥያቄ አቅርባለች ግን ያው እኛ ምን ፈልገው ዞሮ ዞሮ ያው መልካም አስተዳደርና ያው እነሱ ሰላም እንዲሆኑ ስለሆነ ምን ፈልገው እናንተም በርቱልን በጣም እናመሰግናለን እንመጣለን እኛም እንግዲህ ባሉት ጉዳዮች ላይ እንነጋገራለን መልካም ጊዜ ይሁንልህ thank you እሺ ትላንትና ያለኝን ዛሬም ይደገመልን በትክክል ነው ምልክት እንትን መጥቶልናል ምድሮስ ቤቱን ሰዱሚ እንደ ህጋግባብ ስናየው ትክክል ናቸው እንደ ወረዳ ምክንያቱም በጣም ብዙ ቤት አጥ ሰዎች አሉ ቤት የሌላቸው ሰዎች አሉ ስለዚህ ቤቴን ተረከቡልኝ ካለ አንድ ሰው እንግዲህ ምንም ማድረግ ስለማይቻል እነሱም ተረከበው ለሚመለከተው ሰው ነው ለሚቀጥለው ሰው ነው ያስተላለፉት ግን ያንቺን ያው እንደሰማሽው በዚህኛው በደሃዳም በሚለው እንትኑ ይታያል እሱ ላይ እንግዲህ ያሉት ነገሮች እና ያለን ተባብለናል ይሄን እየተነጋገረን ቆያለን ግን አሁን መልእክቶችን እንስማና አንድ ጥያቄ ጠይቋለሁ ለጆች ሻባት ይመጣል ወንስ የትም እንዳትሄዱ እርቀማት ላይ ናችሁ አሁን አጠገቤ እንግዲህ የዋለ ታሪካችን የልጆች አባት ይገኛል ሁለቱም ፍለሽ ቁጭ ብለዋል ማለት ነው ይሄ ሆኖ ከአምስት ወር በኋላ ነው እንግዲህ የተገናኙት ከአምስት ወር በኋላ አይደል ከአምስት በዚያው ራ በማይኮር እሺ ከአምስት ወር በፊት ማለት ነው ነበር የተገናኙት ዛሬ ግን ይሄው አያት ዛሬ ልጆች እና እችትና አንድ ጥያቄ ነው የምጠይቀው አሁን የመወቃቀሻ ፕሮግራም አይደለም ከዚህም በፊት ላንተም ነገር ያለው ለሷም ነገር ያታለው ወይም አንተ ትክክል ነህ አንቺ ትክክል ነሽ የምንባባልበት ፕሮግራም አይደለም ወደ ስምምነት የምንሄድበት ከስተታችን የምንማርበት ፕሮግራም ነው ቤቱን አልፈልገውም ቤት አግኝቻለሁኝ ወሰዱ ተረከቡ ብላችሁ አላላልካችሁ ወረዳዎች ያለኝ ማንኛው ማከልካለ ለመቀጣ ዘግጁ ነው ያኔ እንዴት ልጆቼን ጎዳና ላይ ለመጣል እንዴት ነው ቤቱን ሰደው ማለት ማንንም ሰው ብለውናል ጥቆ ማድርሶናል ዛሬ እየሰማው ነው በጣም የሚገርም ነው እኔ ግን እኔን ከቤቱ ራሱን ለቅቄ እንዲወጣ ያስገደደኝ አካል አበባው የሚባል ከነስሙ መናገር ፈልጋለሁ እዛ ክፍለ ከተማ አበባው ስልክ ሁሉ አለኝ እየሰማኝ ቆንም እስከ ዛሬ ሚዲያ ላይ ምንም ላይ ስሙን አልተናገርኩም አበባው የሚባል ቃል በቃል ተናገሩኝ ይሄን ቤት ለቀቅ ካልወጣ ኃይለኛ ሪስክ ውስጥ ነው ያለው አበባ ወረዳ ራስ ፈረሰላም ስለዚህ አሁን ምንድነው መሰለ አሁንኛ ወደ መፍቴ ሜድ ነው ምንፈልገው በቃ እኔ ምፈልገው ሰው ነው ማክረር ሳይሆን ወደ መፍቴ ሜድ ማንንም ሰው በህግ ፍት እኩል ነው ያ ቤት አንተ ከወጣ ለኔ እዚህ ባለፈው ምለኛል ለምሳሌ ኮቪድ ምናምን ያሰጋኛል አይደል ለልጆች ያሰጋቸዋል ብዙ ሰው ለኔ ብቻ አይደለም ለአካባቢም ስጋት ነው ብዙ ሰው ስለሚመጣ ምናምን ለአካባቢ ይሄን ነገር ይሄን ቅሬታህን ሄደ ለነሱ ነግራቸው ያኔ ቀበሌ ጣቢያ ፍርድ ቤት የሚባል ነገር በህይወት ያለድ ለዛ አልሄድኩ አንተ እንኳን ሌላውን ነገር ተውና ፕሮግራም ባለፈው ያስከልኝ አንድ የደወልኩል ደውላለሁ አክተውኩኝ በቃ ጭቅጭቅን አልፈልግም በህይወቴ አልሄድም የትም ቦታ አንድ ሰው መጥቶ አፕሊኬት አድርጓል የሚለኝ ሰው ካለ እኔ እቀጥል ስለምንም ጉዳይ መጥሪያስ ታመጣልኝ ግን just ምላሽ መስጠት አለብኝ ይላል የትም ቦታ ማለት ነው መጥሪያ ከመጣብኝ ግዴታ ከህግ ውጭ መሆን አልችልም እሄዳለሁ ምላሽ እጣለሁ የቤቱ ክልና አንተ ነበረ ቤቱ ክልናለኝ 12 አመት 10 አመት ራም ይባለው እነሱ ዝም ብለው ፋይል ውስጥ ወክልና መሸኛ እኔ ስዋዋል ምናምን የለበሩ በሙሉ እኔ ጋር ለቀጁ አሁን ኦሪጂናሉ ሰው ጋር ስቀምጫ አጋጣሚ ሰዎች ማግኘት አልቻልኩም እንጂ የሁሉ ነገር ወክልናለኝ አሁን ያሉ ሰዎች ሶሪ ወረደው ለምን አጠይቅም ታዲያ ቤቴን ለምን ወሰዳችሁብኝ ብለ ለምን አጠይቅም እኔ ቤቴን እጄ ለመጠየቅ እናንተ ብትጣሉ የናንተ ጸብ ነው ለምሳሌ ሰው ማለት ግዴታ እድሜ ዘመኑን አብሮ ይኖራል ማለት አይደለም አሳማኝ ምክንያቶች ሲኖሩ እኮ ሰዎች ተለያይተውም በጋራ መኖር ይችላል ተለያይተውም ልጆችን ማሳደግ ይችላል አይደል ይሄ ያግባባናል ሶ እንዴት አጠይቅ ለልጆቼ ነው የልጆች ልጆች የሚያድጉበት ነው ቤቱ እኮ ዞሮ ዞሮ ስለዚህ የልጆቼ ነው ልጆች የሚያድጉበት ነው ብለ ለምን አልጠይቅ እኔ መጠየቅ አልችልም ለምን ስለማልጠይቅ ህጋዊነት እንትን ያለን ካለው ሁኔታ አንፃር ነኝ ግን ማልችለው መታያለ ይሄ በፊት ለፊት ሆነ ምነግረ እኛ ቤት ማለት ነው የሆነ ከሚደረገው ነገር ድራማቲክ ፓርት ነው ይበልጥ በጣም ያዝናናል ያስቃል እውነት ይመስላል አሁን 5 ደቂቃ ሲቀር እየሰሙኝ ነው ጎረቤትም ያካባቢ ሰው ነገር ያቻለሁ 5 ደቂቃ ብስጣቸው ለኛ ለጎረቤት ስለሷ ጉዳይ ያለቀሱ ነው የሚያወሩት በጣም በቃ የሚያስቀየም ነገር ከጎረቤት ጋር መልካም አይደለችም ከሁሉ ጋር ባለፈው ሳውራ በጣም መልካም ነበርች ምን ሆነሽ እናም ይያለው እና ለአድማጮች ሐሳብ እንዳይጋጭ ያኔ እንዲ ብሎ ነበር መልካም ነው አሁን ለምን እንዲላልካሉ እውነት ነው ያኔ ምርጥ ነበርች አሁን ይሄ ባሪ ከመጣ በኋላ በቃ ልክ ፍራንክ ሲመጣ ነው በጣም ፍራንክ ሲመጣ ሀብታም ስንኖር ለሶስት መኪና ግዛት ስንጨምር ባሪያው ተቀየረ ስልኬ ላይ ሃርድ ኮፒ አስጫንኩት የሚያስቀየም ነገር አለ ግን ሚዲያ ላይ ማውራት አልፈልግም እና ይሄ ነገር ሲከሰት ሁኔታው ለተቀያየረ እኔ ሄጄ እንዲ ነው በየመናገር አልችልም ምክንያቱም እኔ ራሴ ስጋት ላይ ነውልት ቆይ ገባኝ እኔ ስለዚህ አልሄድም የትም ቦታ ልግልጻልኝ ቆይ አሁን ቤቱ ልጆቻችሁ የሚያድጉበት ነው ወደዳችሁም ጠላችሁ ማለት ነው አሁን ከዚህ በኋላ ለምሳሌ ወረዳው አይቶ አስተያየት አድርጎ ችግራችሁን ተመልክቶ ቤት ቢሰጣችሁ ከሷ ባለፈ ከሷም ካንተም በዘለለ ለልጆቻችሁ አይደለ ልጆቻችሁ አሁን ሰው ቤት ነው ያሉት ማለት እኔ አሁን አይከብደኝም ብትለኝ እኔ አሁን በቃ ማለት አሁን አይሰማም ለምሳሌ ልጆችን እኔ እጄ አይቻለሁ የሚኖሩበት ቤት አንተ እኮ አንድ ነገር እኮ ዓለም ይላቋርጥና አንድ ነገር ከሆነ በኋላ መጮም እንትርጉማል ሳይሆን ያካባቢ ሰው ጎረቤት ሁሉ ሰው ነግሯታል በጣም በቃ የሚደረገው ግን አንደኛው መስል አሁን ዝም ብዬ ሰው በዛ ስለ የሷን ዘመር ጥላቻ ነው ይመስላል በመሰረቱ ሶስተኛ ወገን ትዳር ላይ ጥሩ አይደለም አንድ ሰውም ቢሆን እኛ ጋር ፍራውናም ሰው ነው ባልፋል ሄደም ቼክ አድርገ ሊሆን ይችላል የሱ ጉዳይ አይደለም አሁን በጣም አይን ውስጥ የገባኛ ቤቱ ጉዳይ አንደኛ ህገወጥ ግንባታ ሰርቪስ እንትን ብላ ያለኔ ፍቃድ እንትን ትንሽ የሰርቪስ ለበረ ሾክ ያረጋል ኤሌክትሪክ እንዲያረጋል ምናምን ዝም ብላ አሰበችው ነገር ነው እንዲብል መልካም ይሆናል በሚል ነው እንደዛም ትለው እንጂ እንደማንኛውም ሶስት ሰርቪስ አለ ሶስት አባውራል አንዳን ሰርቪስ አለን በቃ እየተጠቀምንበት ነው እሷ ሰርቪሱን ልክ እናቸው ፍቃድ ወሰደችና አሳደሰው ከውጭ ስታየው በቃ አምራል ደስ ይላል እኔም ደስ አለኝ ስትገባ ግን ሁለት ክፍል ነው አይተው ከሆነ ሁለት ክፍል ነው ግራውንድ አለው እናንተም ቤት ያው ሰርቪሱኛ የተሰጠው ቤት ከውጪ ነው ያየሁት አሁን ለሰው የተሰጠው ነው ተገበያለሽ መናገር ይችላል አይ ነው ተረድቻለሁ እኔም ተረድቻለሁ ወደ መፍቴ እንድንሄድ ስለምፈልግ እኮ እኔ ደግሞ ወደ መፍቴው ከመከዶ ፊት ሰዓትን አልሻማም ግን ማለት ያለብኝ ነገር ነው እንዴት አይኑስ ገባ እንዴት ቤቱን በጣም ብዙ ሰዎች አዲስ አበባ ውስጥ almost ከግማሽ ነዋሪው በላይ መንግስት ይረዳን ነው ምንኖር ማናችንም ማለት ነው የቀበሌ ቤት ነው ምንኖር መንግስት በካሽ ባይሰጠንም ቤት ሰጥቶን ባነስተኛው እንድንኖር ነው የግልጽ ነው እና የኖርን ያለ የኛ ቤት ብቻ ለምንድን ነው ተለይቶ እንደዚህ ሆኖ እስኪ ዝም ብለ ማንም አድማጭ ማንም ይረዳን እንኳን የኛ ቤት ለምን ተለየ ምን አረግንኛ እኛ ዜጋ አይደለንም የኛ ቤት ብቻ የተለየበት ፋክት ነው ምነግረ እንዴ ስታዩ ሰራችሁ ሰርቪስ አንድ ነው ያምራል ደስ ብሎኛል ሰው ነገርኝ ነው እጄ ሳይው ፕላስ ዋን ነው ከውስጥ ከላን ከውጭ አንድ ነው እንዲቆጥ ሰርቶ ብዙ ሰው ስላለኛው ማለት ነው ሰብዙ ስላል ከታች ቃ መስጠታው ቃ ነው ያለበት ወጡን ስታዩ በያገርት ብለ ፍራሽ ታደረው ምናም ምን ችግር አለው ህገወጥ ግንባታ ነው ኮሱ ህገወጥ ግንባታ ምክንያቱ አይኑስት እንዲገባ ምክንያቱ አንድ ሰው ህገወጥ ግንባታ ሁሉም አይኑስት የቀበሌዎች አይን ያካባቢ ሰው በሙሉ እኛ ጋር ሆነ አንድ ሰው የተሰራ ቤት ነው የደማይት ይችላል አንድ ክፍል ነበር ፕላስ ዋን አረጋችሁ ከውጭ አንድ ይመስላል ከውስጥ ሁለት ነው እሷ በራሷ ጌታ ማንንም ሳያቀበኝ ብላ ተቆማ ደረሰ ቀበሌ አንደኛ ጌታ ሁለተኛ ጌታ ያካባቢ ሰው እኛም ሰው በጣም ሰው ስለሆነ አሁን እሷ ጫት ይቅማል ምናምን almost የኔን ኢሜጅ ጥላሸት ምናምን አይሆንም አይገርመኝም እኔ 11 አመት ብሎ እየረዳውኝ ጫት በቅም አይደለም እኔ ምንም ቢሆን የሚገርመኝ ነገር የለም እና ያው ልሶ ስላለ እንኳን ቀን አይደለም እዛ ግቢ ስለመታየት ማታ መተኛት ይችላል 11 ምናምን ሰዎች ናቸው ይጨፈራል ሙዚቃ ያከፈታል ከበሮ አለ ጎረቤት ይጫዋሉ አንተ ምንድነህ አንተ ባለፈው ነገር ባልነ ሚስትነ ቤትን ማታዝ ሁሉ ሲሉኝ እና ምን አረኩ ያንተ መጀመሪያ 13 አመጣብ ተናግራብ የኖር ይሄ ሁሉ ነገር አይሆንም ይያሉ ይሄዱ ያመለክታሉ ቀበሌ በሙሉ ከቀደም እንደነገርኩት ስም ስልክ ሁሉ አለ ያመለክቱበት ሰዎችም የሰሙኝ ነው እና ያ ሁሉ ሲባል ሄዱ ያመለክታሉ አካባቢ ተረበሸ ሶስተኛና በጣም አይን ውስጥ የገባን ሽንት ቤት ይመጣጥ ሽታ ይመጣና ተላላፊ በሽታ ይዛመታል ሁላችንም ያጨቃጭቀን ሶስታችን አባወራን ይመጣጥ ሲባል እኔን አይመለከተኝም ህፃናት ብዙ አለ የሸንኮራ ልጣጭ የበቆሎ አገዳ ምን አይሞላል ይመጣተማው እንደምልምልን ይሄ ይከዳል መጣጭ ይመጣል ምንም ነገር አይቆም ድንጋይ ተጠርና ማን ነው እንደሚያደርገው የእናንተ ቤት ይሄ ነገር አይኑስ ገባ ቼክ ሲያደርጉ እኔ ወክልናላለኝ እኔ እናሷ ተለያይተናል ሰማና ቀዳለች ሁሉ ነገር ሆናል እና የኔ ልጆች ሁለት አንድ ልጅም ቶካ ጎዳና ማሳደጋል ችግርም ሶስት ልጆች 8 ቤተሰቦች አፍራንሶ መኖሩን ሲያራግጡ እሷ የሄደች በህይወት የለም እኔ በህይወት የለም ቤቱ ስም ይዞርልኝ 100 ምናምን ቸር ተቀብሎኛል ስም ይዞር ስትሄጅ ተይብትባል ወክልና ሰጠኝ መታወቂያ እንኳን የላተው ቤቱ ቼክ አድርገው ምንም ነገር አንቺ ምንድነሽ በቃ አትምጪ ምናምን ቢባል ወይ ባል እንበለች ይሄ በቃ በለ በየደቂቃው የምትሄደው ስም ይዞርልኝ እሱ እኔ ሱባኤ ሲሄድ አሁን ቅድም የሆነ ነገር ብላለች አንድ አመት ቤት ወጣ 6 ወር ተመልሶ ወጣ እንደገና 3 ወር ሄደ እኔና እሷ ከተለያየ 2 አመት ከመናምን እኔ 2 አመቱ በሙሉ አየር ላይ ነበር ያንኩት በሙሉ ቤት ውስጥ አንነበርኩ መስታው እሷ እንደምትለው ማለት ነው አንድ አመት አንዴ 6 ወር አንዴ 3 ወር 2 አመት ከመናምን እኔና እሷ ከተለያየ ቤት ውስጥ አንድም ቀን አንወርኩም ማለት ነው እንደሷ እየታ ስለዚህ ይሄ ሁሉ እይታ ነው የቀበሌውን እንትን የሳበ በጣም ጥሩ እሺ እስማማለሁ በጣም እረዳሃለሁ አንቺንም በጣም እረዳሻለሁ አሁን እኛ ምን ፈልገው መፍቴ ነው አይደል አዎ መፍቴ ማለት በቃ ከናንተ በዘለለ ልጆቻችሁን ታሳቢ ያደረገ ምክንያቱም ማንም ሰው ነው እንደ አባት በጠይቀኝ ልጄ እኔ ከቻልኩ እኔ ቤት እንዲኖርልኝ እንጂ እኔ እሱን ማኖር አቅቶኝ ከብዶኝ ሰው ጋር አሳልፌ ሰጥቼ አይናፍቁ ማን ልጅ ይናፍቁዋል ስለምረዳ ባልፈው ብለኛል አይደል እኔ ሰው አይደለሁ ይናፍቁ ያን ገብቷል ያንን ነገር ማምጣት ነው ያ ምን ፈልገው ስለዚህ ወረዳው ላይ በተቻለ መጠን ሄደን እንጠይቃለን አሁንም ድጋሚ አንተም ባለበት አንቺም ባለሽበት ሄደን ለልጆቻችሁ ማረፍ ያስፈልጋችሁ አይደለም አቀበሬ ደሞ ሄደ ቼክ ስታርግ ላቀላቀርተና የኔ ስም እስከሙሉ አያትስም ቤቱን አልፈልግም በያስገባውበትን ፔፐር በታይልኝ ደስ ይለኛል አልፈልጋል ብሏል አልፈልጋል ብሎ ያስገባውበትን ወረቀት ቢታይል ምክንያቱም ስሜን ከዛ ላይ ኮፒ ማድረግ ይቻላል ፊርማዬን አወይ አንድ ነገሮችም አመሳሰል ግን አይቻልም ስለዚህ እና ያለ እሱንም እና ይሆናል እኛውንም እንፈልገው መፍትሄ ነው ቸሪ ወደ አንተ ልምጣና ወደሱ ይላል እንግዲህ ይሄ አሁን ይሄንን ኬዝ ይሄንን ጉዳይ ስንመለከተው ከመጀመሪያ ጀምሮ ችግር ያለው ጉዳይ ነው አሁን ከመጀመሪያ ጀምሮ ችግር ስላለው ምን ይሁን ታዲያ ከመጀመሪያ ጀምሮ የተፈጠረ ነገር ነው ካሰራሩ ከመሰረቱ ጀምሮ ግንኙነቱ ትንሽ ለብለብ የሆነ ነገር አለው እንደገናም ደግሞ ቅድም ስራውም ራሱ ስትነግረን የነበረው ስራ አሰሪና ሰራተኛ መሆናቸው ሲኖሩ የነበሩበት ያኗኗሩ ችግሮችን ይፈቱ የነበረበት መንገድ ችግሮች ሲከሰቱ እሷም ለመስራት ያለ ፍቃድ መሄድዋ ክፍተቶች እነዚህ ነገሮች በጣም ትልቅ አደጋ ነው የሚፈጥሩት እነዚህ ነገሮች ናቸው አሁን ዛሬ በቀላሉ ፍንግል እንዲል የሚያደርገው አንድን ሰው እኮ አብሮ እንዲኖር የሚያደርገው ነገር መጀመሪያ የተመሰረተ የተሰራ በግንኙነት ጊዜ ያለም ጤናማ የሆነ ተግባቦት ነው ጤናማ ሰው እኮ ይጋጫል ሁላችንም በትዳራችን ግጭቶች አሉ ተጋጭተን ተፋቅረን ተማምረን ተደራርገን እንደገና ደግሞ ተሳስቀን እንደገና ተላቅሰን ነው ምን ነው እንጂ ግጭት አልባ ህይወት መሬት ላይ የለም አዎ እና ይሄኛው ቤትን ከሌሎች ቤቶች የሚለየው ነገር ግጭት የፈቱበት መንገድ እንደገና ቤቱ የተጓዘበት መንገድ ይሄደበት መንገድ ማከል ያሉት ብሬኮች እንኳን ይሄን ያል ጊዜ በፀሐይ ጥልቅ እኮ ነው የሚለው መጽሐፉ አይደል እንዴ በተባቸው ፀሐይ ግባ የሚልበት ነገር አመታት እየተስቆጠረን ይሄ የመሰረቱ ችግር ነው እንግዲህ እንደዚህ ከሆነ በኋላ አሁን አድማጮች እንዲያደምጡት ምፈልገው ነገር ግንኙነት ሲጀመር መጀመሪያ በጥንቃቄ እርስ በርሳችን መተያየት አለብን ሰው ከሰው ጋር ነው ግንኙነት ማድረግ ያለበት ሰው ማለት በደም ማሰብ የሚችል የሚያደርገው ነገር የሚያቅ የሚፈጠሩትን ውጤቶች ማገናዘብ የሚችል መሆን አለበት ሴትም ወንድም በተለይ ደግሞ እንደዚህ አይነት እንቦጭም እንትንም ምናም የሚያጫውት ከሰዎች ጋር የሚግባባ ከሰዎች ጋር ተለያየ ግንኙነት ያላቸው ሰዎች አሉ ለምሳሌ አሁን አርቲስቶችን የሚያገቡ ሰዎች በዚህ አጋጣሚ በጣም ታዋቂ ሰዎች ሰው የሚወዳቸው ፋም ያላቸው ደጋፊ ያላቸው የሚከተሏቸው ሰዎች ቁጥር ብዙ የሆኑ ሰዎች ፕሮፌሽናልስን የሚከተሉ ሰዎች የህክምና ባለሙያዎችን ሊያገቡ የሚያስቡ ሰዎችን አስተማሪ ሊያገቡ ይሄ ሰው በዙሪያቸው ኮንታክት ያላቸው ሰዎች ሊያገቡ የሚያስቡ ሰዎች በጣም በጥንቃቄ ነው ይሄንን ማድረግ ያለባቸው የሚያገቡትን ሰው ማኔጅ ማድረግ ይችላል ወይ ብሎ ማሰብ አለባቸው ምክንያቱም በትንሽ በትልቁ እንደዚህ አይነት ግንኙነት ያላቸው ሰዎች ችግር ውስጥ ሊያስገባ ስለሚችል ማለት ነው ቀናቱ አለ ነገሩን ማኔጅ ማድረግ ስለማይችሉ ያንን ሰው ይዞ መቀጠል ስለምክንያቱም እንደዚህ አይነት ኬዞች ብዙ ጊዜ እኛም ቢሮ ይመጣሉ በጣም ታዋቂ ዋንጫ የሚሸለሙ ነጋዴዎችን ሃንድል ማረጋ ይችላሉ ማንዳንድ ባሎች የተበለጡ ስለይ መስላቸው ችግር አለ ሴቶቹም ጋር እንደዚሁ ወንዶቹ በጣም ተቀባይነት ሲያገኙ ውጭ አርገው አሲድ ቤት ውስጥ ሰናፍጭ ምትሆናለች ምታቃጥል ማናት እሷ ምንድናት እሷ ፕሮፌሽናልስ የሚያገቡ ታዋቂ ሰዎችን የሚያገቡ አርቲስቶችን የሚያገቡ ሰዎች በመጀመሪያ ውጭ ነው መማር አለባቸው እንደ ይሄ እንደዚህ አይነት ሰው እንዴት ነው ማለጅ ማረጋው ብሎ ማሰብ አለባቸው አሁን ዞረን ዞረን እዚህ ጋር ስንመጣ አሁን ሰዶ ማሳደር ነው ያዝነው እንግዲህ ችግር ከተፈጠረ በኋላ ችግሩን ለመፍታት እነዚህ ሰዎች የሄዱበት መንገድ ይሄንን ዋጋ አስከፍሏቸዋል እኔ የማየው ምንድነው አሁን በጣም አንገብግቦናል አይደል ሆነው ነገር አበሳጫል እርግጠኛ ነኝ እናንተ ሁለታችሁ ተጣሉ ተለያዩ እንጂ ሆነው ነገር አበሳጫል አሁን ያጣችሁት ቤት ነው በዚህ መሃል ልጆች ብታጡስ የከፋ ነው አያችሁ የእናንተ አለማስተዋል የእናንተ እልህ የእናንተ ጣም ዛጥግና ዛጥግ ሆኖ ለመጋባት ህይወት ሊያሳጣ ይችላል አሁን ሁለተኛ በጣም ልትጠነቀቁ የሚያስፈልገው ነገር እናንተ ግድ የለም አሁን እኔ ይሄ ቤት ቤት ይሆናል ይብትለኝ አይመስልኝም እውነት ለመናገር ካልተሰራ አው መሰራስ ስራ በጣም ስራ ስለሚፈልግ እንደገናም ቀደም ከማይኩ ጭ ያወራውት ነበር ማስተዋቂያ ያለፈ የሚሆን አይመስልኝም ግን እንደው በተዳር እንኳን መሆን ባይችል ጤናማ ግንኙነት ሰውኮ የግድ አብሮ መኖር ብቻ አይደለም ያለ የድሮ እናቶች አላየም እንደ ሰፈር ውስጥ የፈቷቸው ባሎች እኮ ለአመት ባል ይመጣሉ ሙዝና ብርቱካን ሊጠይቋቸው አግብተዋል እኮ ባልየው ያሉ ቤት እንደምንነሽ እናት መነሽ ሰላም ነሽ ወይ ብሎ ገብተው ቤት ሰላም ብለው ጠይቀው ቡና ጠጥቶ አዲሱ ባላቸው ሰላም ብሎ ይሄዳሉ እኮ ይሄ እኮ ጤናማነት ነው አሁን እናንተ አብሮ መኖር አይደለም ጤናማ ግንኙነታችሁ አንደኛ ልጆቻችሁን በህይወት ያኖርላችኋል ጤናማ አይምሮ እንዲኖራቸው ያደርጋል ሁለተኛ አሁን ከጃችሁ ላይ ያጣችሁትን ነገር የምትመለሱበትን የሚመለስበትን መንገድ አሁን ብልጥ ነው ሆነ ያላችሁ አስተዋይ ነው ሆነ ያላችሁ ከጃችን ያጣነው ነገር በቃ መጀመሪያ ተስማሙ ብሎ ይበተናችኋል የእናንተ ሁለታችሁ ኬስ ቀጣዩ የሚሰራውን ስራ እንቅፋት ሊሆን ስለሚችል ልዩነታችሁን ተውትና አሁን በዚህ ጉዳይ ላይ አንድ መሆን መቻል አለባችሁ የልጆቻችሁ መኖሪያ ስለሆነ አሁን ልስ በርስ ያላችሁ አንዱ ብለም ማረጉ አንቺ እሱን በነገራችን ላይ ቸሪ በዚህ ላይ በጣም ያው እኛም ስራ ይተበከተናል ይሄው እዚህ ነው ቃል ምገባላችሁ አንተም ባለሙያ ማግኘት አለብህ ቀደም ለሰላምም ነገር ያታለው አንቺም ባለሙያ ማግኘት አለብሽ ብያታለውና መጀመሪያ እስቲ ራሳችሁን አግኙት ራሳችሁን መጀመሪያ ውስጣችሁ እንድታገኙ እኛና አግዛችኋለን ቸሪም አለ ቸሪም ኮች ያረጋል ባለሙያ ምን መደብላችኋል እኔ ሰነ ልቦና ባለሙያ ቆይታ ታደርጋላችሁ ከመ ምንም አይጠቅምም አሁን ገባ አሁን የሷ አጥፋተኛ መሆን አንተን ዋንጫ ምንድነው ያሰጠ አሁን እሺ አንተም ያ ነገር አልፏል አይደል ባይሆን ጥሩ ነበር ከሆነ በኋላ ግን ቀጣይ ምን እናደርግ ለልጆቻችንም የሆነ የትኛው ግዴታ ወደድክም ጠላ አባት ነን ወደድም ጠላ ደግሞ አንዴ ላቋርጠና ያው እንትንም ከማለታችን በፊት ወደ ማጠቃለቂያ መሄዳችን በፊት ያለችው የሆነው የተከስተው ነገር አንዴ ተከስተዋል ፍራንክ ነው ንብረት ነው ችግር የለም እና በዚህ ዘመን ላይ እኛ የፍቅር ዘመን የተባለ ሰዎችን መንግስት ከጎዳና ላይ በሚያነሳበት ሰዓት የኛ ልጆችና እኛ ደግሞ ጎዳና ላይ ወደቆ የሚባል ህግ እኔ ያለ አይመስለኝም ያለ አሁን ያለው ያየሩም ሰዎችን ወደ ቤት እየሰበሰቡ ባሉበት ሰዓት የኛ ልጆች ለምን ጎዳና ላይ ወድቃሉ አንድ እሱ ነው አንድ እሱ ኮኛ ያያለ አንድ እሱ ሁለተኛና ቀበሌም ክፍለ ከተማ ቢሆን ቀበሌ የሚሰራው ሮቦት ወይ ኮምፒውተር ልም ሰው ነው የሰው ልጅ ነው እንዴት ቤት ሲታሸግ ለሰው እንትን አይደወልም እንዴት አይነገርም መተዋሸጉ እቃችን ለምን እንደወጣ እንደለበስ እንደቀረው የልጆቹ መማሪያ የለም ምን የለም እንደወጣ አንቀረን እንደገና እቃ እንደገና ተጭኖ ሲወሰድ እንኳን እሺ ቢያንስ እንኳን ሌላ ነገር ቢቀር ያን ወስነናል ቤቱ አይገባቸውም ካሉ ጀስትኛ ከግውጫ ነው ምንም ችግር የለውም ሲወሰድ ሲታሸክ ዝም ታሸከ ሲወሰድ እንደገና ለምን ዝም እንደማይነገረን ሁለተኛ ሶስተኛና አራተኛ ነገር ቀበሌ አንድ ሰው ማንንም ሰይዶ የእንዲንዲ ቤት ይረከቡ ሲባል እኔ ሄጄ ቤቱን ማፈረከብ ከሆነ እሷ ለምን ትጉላላለች ይሄም በቢሮ ይጨርሳል አይ ግን ሪያሊቲውን አድማጮች እንዲረዱኝ እኔ ሄጄ አፈረከብኩ ጀስት አይደል ይሄ ነገር ይታራግጣለች ችግር የለም የማይሆን ነገር ነው ምን ነገር የለም ተሳስቼ እንኳን ከሆነ እነሱ እንደሚሉት ከሆነ እንግዲህ በመናብ የተሳለ ነገር ከሆነ እኔ ልውጣ እኔ ይረከብ ያልኩታል እሷ ለምን ከነልጇ ትወጣለች ማንንም ሰው ጤና ጥያቄ እንጠይቅኑኛ ለምን እሷ ትወጣለች በቃ እውነት አሰራር ከሆነ ይሄንን ነው እኛ የምንፈልገው ቴንክ ዩ በቃ እግዚአብሔር ይስጥ ይወልኛ ምን ፈልገው ይሄ ነው አላማችንም ይሄ ነው ገባ አንዳችን ብንሳሳት ምን ፈልገው መተላለፍ ባንዳችን ቅጣት ባንዳችን ጥፋት ልጆቻችንን መበደል የለብንም ራሳችን እኔ በጣም ይገርመኝ ቸሪው አውርተንበታል ከዚህ በፊት እናንተ እዚህ ባልና ሚስት ሊለያይ ይችላል ባይኒ ሚስኩ ልክ ሲለያዩ በቃ የመጨረሻው ዓለም ላይ የመጨረሻዎቹ ማጦዝ ነገሮችን ጥሯል ክፉ ነው በቃ ተደራጎ መታየት በፍጹም እቺ ልጅ ማለት አቅፋት ምተኛ ከቤተሰቦች በላይ ሁሉ ነገሯን ምታቅ አንድ እሱ ማለት ላንቺ ሁሉ ነገርሽ የሆነው ሰው ነው አለቀ ወደርሽም ጠላሽ የልጆችሽ አባት ነው አንተም የልጆችሽ እናት ነህ አለቀ ይሄ ምንም የምትሰርዙት አይደለ የምትፍቁት አይደለም እውነታ ነው ነገን እናስብ እኛ እንሰራለን በተቻለን መጠን በእርግጠኝነት ሁለታችሁ ንጹህ ልብ እንዳላችሁ ተረድቻችኋለሁ በነበረን ቆይታ በተቀላላ ስለዚህ እናወራል እንሰራለን ቤታችሁ እንዲፈርስ አንፈልግ እንመልሰዋለን ልጆቻችሁ ካላባት ካለናት አያድጉ እን እኛን አግዙን በቃ እኛን እንድታግዙን አግዙ ተባለሙያ ጋር ቆዩ በእርግጠኝነት ለውጥ ታመጣላችሁ አልጨረስን ያጋድሽቶቻችንን መልእክት ሰምተን እንመለሳለን ተመልሰናል ወደ ፕሮግራማችን የርቅ ማዕድ ላይ ናችሁ የተከበራችሁ አድማጮቻችን እንግዲህ እንደ ተማረን አስባለሁኝ በዚህ ታሪክ በእውነት አንድ ደቂቃ ላንተ ልስጥ እሺ አንድ ደቂቃ በጣም አመሰግናለሁ እንግዲህ ግጭቶች የትም ይፈጠራሉ ግጭቶችን በተፈጥሯዊ ናቸው የሚከሰቱ ግጭቶች ግጭት ነገም ይኖራል አሁን እናንተ ለነሱ ባልና ሚስት መሆንና እንደው መቀጠል ባትችሉ ቀድም እንዳልኩት ማለት ነው የተከሰከሰ መኪና ገደል የገባ መኪና ሁሉ በቃ ቀልጦ ቀረ ማለት አይደለም ወጥቶ ጋራጅ ገብቶ ተሰርቶ መኪና ሊሆን እንደሚችል ሁሉ የናንተም ቤት አሁን ስካውን መሄድ አልቻለም ገደል ገብቶ ቆሞ ሊሆን ይችላል ተነስቶ መኪና ቤት ሊሆን የሚችልባቸው ድሎች ሊኖሩ ይችላል እርዳታ እስካገኘ ድረስ ከተረዳ አይደለም መኪናው እዛው ገደል ሆኖ ብንጸልይለት መኪና መሆን ይችላል አውተን የሚመለከተው ሐኪም ጋር ወስደን ወይ ካዲን ጋር ወስደን ጋራጅ ወስደን እንደምናሰራው ሁሉ እናንተም በባለሙያ መታገዝ አለባችሁ ይሄንን ነው ለእናንተ ማለት የምችለው ስለዚህ አሁን ኔጌቲቭ ነገር መነጋገር መካሰሱ አንተ አሸናፊ መሆንና ማለት አይችልም አንቺ ማሸናፊ መሆን አትችልም ከዚህ በኋላ ሁለታችሁ ተቃራኒ ሆናችሁ አይደለም መቀራብ ያለባችሁ የወደቀውን ነገር ለማንሳት በተቻለ መጠን እናንተ አንድ መሆን አለባችሁ ባልና ሚስት አባቱን እንኳን እናትና አባት ስለሆናችሁ ማለት ነው ጠላትነት መንካከላችሁ መኖር የለበትም ልጆች ስላሉ ማለት ነው ይሄንን ሚስ አንደርስታንድ ማጥፋት አለባችሁ በዚህ አጋጣሚ ይሄንን ጉዳይ ይሄንን ኢሹ ይዘን ስናወራ አየር ላይ የሚሰሙ አድማጮች ችግሮችን ሲፈቱ በጣም በጥንቃቄ የሚያመጣውን ውጤት አስበው ይፈጠር የሚችለውን ሊከሰት የሚችለውን ችግር አስበው ከስሜት ነፃ ሁኑ በብስጭት ተናድጄ ነው እንደዚህ ሆናል ብዬ አላሰብኩም ነበር ሁሉ ውጤት ሳይመለከቱ ስሜታዊ ሆነው ሞሰን እንደሌለባቸውና የሚያደርጓቸው ነገሮች ሁሉ ተረጋግተው ቀስ ብለው በጣም በጥንቃቄ እንዲወስኑ በዚህ አጋጣሚ አደራ ማለት ፈልጋለሁ ዓለም እየካከሳለን ከጊዜ አንፃር በጣም አሪፍ ኖቸሪ በጣም በቃ ወሳኝ መልእክትን ያስተላልፍክልኝ ሌላውን እናወራለን ወተን እናወራለን ሰዓት ስለሌለ ነው እንነጋገራለን ለውጥ እናመጣለን በተቻለን መጠን ደግሞ አንድ እንድትሆኑ የበኩላችንን ጥረት እናደርጋለን ማለት ነው ባለ ታሪካችንን ሰላም በጣም አመሰግናለሁ እሸቱ በጣም አመሰግናለሁ እኛም እናመሰግናለን እግዚአብሔር ያክብርልን እንግዲህ ከበእናንተ ታሪክ ብዙዎች ተምሯል ብዬ አስባለሁ ቸርዬ ቴንክ ዩ እሺ የተለመደ ነው ነገሮች ላይ ዓለም በጣም ላመሰግናት መውዳት አክስቲን በጣም ነው ለችግሬ ጊዜ ከጎንሽ ስለጣለች አረ እኔም ላመሰግና እንደውም ረስቼ አስተዋውሽኝ እኔም በጣም ነው ማመሰግናቸው በእውነት ልጆችሽን ስለያዙ ኃይሌ ኤው ለቀናል ወጥተልንውጣ ነው በጣም ነው ምናመሰግነው እርቅ ማዳችን ነኝ ነበር ዓለም ሰገድ ታደሰ ነኝ መጪው ትውልድ የተሻለ ነገር ይገባዋል ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር